እንደምን አላችሁ? ደህና ናችሁ ወይ? እንዴት ነው? እጃችሁን የታጠባችሁ ነው? የሚያስፈልገውን ጥንቃቄ ያደረጋችሁ ነው ወይ? እንግዲህ በዚህ ወር ያው አርኪቴክት ወርሃዊ በዚህ መልኩ ነው የሚሆነው። የተለያዩ ቻናሎችን ኦንላይን ያሉ ቻናሎችን በመጠቀም እና ቴሌግራምን ዩቲዩብን በመጠቀም ቺንቀን አናልፋትም አርኪቴክት ወርሃዊ ሴሽናችንን አድርገን ያው እንገናኛለን። በዚህ ላይ አንዳንድ ሀሳቦችን በኋላ ቴሌግራም ግሩፑ ላይ ወይም ዩቲዩብ ቻናሉ ላይ ኮሜንት በማድረግ ፈርዘር የተነሱትን ጉዳዮች ለመገናኘት ለመነጋገር እድል ይሰጠናል። እንግዲህ ሶሻል ዲስታንሲንጉ እርስ በርስ እንድንገናኝ ባያደርገንም ቨርቹዋል ስፔስ ላይ ግን የመገናኘት እድላችን እንዳለ ነው። ስለዚህ እሱን ተጠቅመን ቀኑን ሳናልፈው ወሳኝ መሰረታዊ የሆነ ጉዳይ ዛሬ እንወያያለን። እንግዲህ ውይይቱን አንተነህና ብሩክ ተመልሰው ይመጣሉ። እስከዛው ግን አርኪቴክት አሶሲዬሽን ወይም የኢትዮጵያ አርኪቴክቶች ማህበር በዚህ በኮሮና ቫይረስ ምክንያት ምን እያደረገ ነው ወይም ሙያውን ተጠቅሞ ምን አይነት እርዳታ እያደረገ ነው የሚለው ላይ አንዳንድ ሀሳብ ለመናገር ፈልጌ ነው። እኔ እንግዲህ ነገ 2 ሳምንት ይሆናል ኤግዚኪዩቲቭ ኮሚቴያችን አንድ ውሳኔ ወስኗል። ያም ውሳኔ መንግስትን የኮቪድ-19 ቫይረስ ስርጭትን ፕሮፌሽናሊ ሀሳቦች በመስጠት እንደ አርኪቴክት ማለት ነው የሌአውት ሀሳብ ሊሆን ይችላል፣ የፕላኒንግ ሀሳብ ሊሆን ይችላል። እነዚህ ሀሳቦች ላይ መንግስትን የሚረዳ ታስክ ፎርስ እንዲቋቋም ተወስኗል። ያ ታስክ ፎርስ እኔ ነኝ የምመራው ያለሁት። ውስጡ ያው በጠቅላላ 8 አባላት አሉት። 8ቱን ሜምበሮቻችን ለማን እንደሆኑና ምን እየሰሩ እንደሆነ ለመናገር ያህል አብነት ገዛኸኝ ከዚህ ከኮቪድ-19 አክሽን ጋር በተያያዘ ጀነራል የሆነ ጋይድላይን በአርኪቴክቸር እና ወይም አርኪቴክቸራል እና ኢንጂነሪንግን በተመለከተ ጋይድላይን የተዘጋጀ ነው። ኦልሞስት ባይ ዘ ኤንድ ኦፍ ዚስ ዊክ ነገ እስከ ቅዳሜ ድረስ ያልቃል። ኦልሬዲ አንድ ድራፍቱ አልቆ ሪቪው የተደረገ ነው። አንተነህ ተስፋዬ ከረንትሊ ያው አዲስ አበባ ባይሆንም ካለበት ቦታ ሆኖ የተለያዩ ሪሰርቾችን በማድረግ ሌሎች ተመሳሳይ ስራ ከሚሰሩ ግሎባል ቲሞች ጋር ሊንክ ፈጥሮ ያው እዚህ የምንሰራውን እና ሌላ ሀገር ያለውንም የማጣጣም ሊንክ የማድረግ መረጃ የመቀባበል ስራ እያገዘን ነው። የዲዛይን ቲሙም ላይ በኋላ የሚሰራው ነገር ይኖራል። ዳዊት በንቲ የሶሻል ሚዲያ ዲሲሚኔሽን ላይ ይሰራል። ሀረግ ወይን በቀለ ደግሞ ከፕላኒንግ አርባን ፕላኒንግ አሶሲዬሽን ጋር ሊንክ ፈጥራ እሱን እየሰራች ነው ያለችው። ኢማም ማህሙድ እነዚህ በኋላ ላይ አይደንቲፋይ የሚደረጉ ስፔሶች ላይ የአዳፕቴሽን ዲዛይን ወይም ደግሞ ጀነሪክ የሆነ ሌአውት ምን መምሰል አለበት የሳሪ ሴንተር ማለት ነው የዚህ የሲቪር አኪዩት ሬስፒሬተሪ ኢንፌክሽን የሚባል ትሪትመንት ሴንተሮች ምን መምሰል አለባቸው የሚለው ላይ የWHO ስታንዳርዶችን በመከተል የCDC ስታንዳርዶችን በመከተል እሱ ላይ እያዘጋጁ ነው ያሉት። በየቦታው ያሉ ትሪትመንት ሴንተሮችም አይደንቲፋይድ ሲሆኑ እነሱን አፕሮፕሪየት የማድረግ አፕሮፕሪዬሽን ዲዛይኖችን ይሰራሉ ማለት ነው። ማህደር ታደሰ ሜምበሮቻችንን ሞቢላይዝ እያደረገች ነው። ያስሚን ደግሞ እነዚህ የምታያቸውን ግራፊክሶች እሷም ግራፊክስ ቲም ሴታፕ አድርጋ ሰብታስ ፎርስ ሴታፕ አድርጋ ግራፊክስ ላይ ብዙ ስራ እየሰሩ ነው። እንግዲህ መጀመሪያ ያደረግነው ነገር ምናልባት ብዙዎቻችሁ ይሄ ጥሪ ደርሷችሁም ተሳትፋችሁበት ሊሆን ይችላል። ለሜምበሮቻችን በዚህ ጉዳይ ላይ ተሳትፎ እንዲያደርጉ የሜምበርስ ኮል አድርገን ነበረ። በጣም በሚያኮራ መልኩ 24 ሰዓት ባልሞላ ጊዜ ወደ 150 ሜምበሮች ተመዝግበዋል። ዛሬ ጠዋት ይሄ ዝርዝር 225 ደርሷል። ይበልጥ የሚያኮራው ያው ብዙ እንደተጠበቀውም ደግሞ ብዙ ሜምበሮች ከአዲስ አበባ እና አዲስ አበባ ዙሪያ ተመዝግበው ቢሆንም ኦልሞስት ከ10 በላይ ሜምበሮች በተለያየ የሀገራችን ክልል ከተሞች የተመዘገቡ አሉ። ለምሳሌ እንደ አሰላ፣ ቦንጋ፣ ጅግጅጋ፣ ጢሊሊ፣ ኮሶበር፣ እንቺባራ፣ አሰላ እንደገና ሽሬ እንደስላሴ ገተማ ጭነክሳ
ደብረ ብርሃን ሐረር አፋር እነዚህ ሁሉ ቦታዎች ላይ ወደ 15 16 የሚሆኑ አርኪቴክቶች እዚህ አካባቢ ላይ ባለው ስራ ማገዝ እንችላለን ብለው ተመዝግበዋል። ይሄ በጣም የሚያኮራ ነገር ነው። ምናልባት ይሄንንም ከያያችሁ በኋላ ፈርዘር ልንረዳ ልንችላለን የምትሉ አርኪቴክቶች ካላችሁ ያው ጉግል ፎርሙ የተለያየ የኤ ቻናሎች ላይ ሶሻል ሚዲያ ቻናሎች ላይ አለ። እዛ ላይ በመሙላት ለሚመጣብን አገራዊ ችግር ዝግጅት ለምናደርገው ያው የምታግዙትን ሙያዊ እገዛ የምታደርጉበትን መንገድ እናመቻቻለን ማለት ነው። ሰብታስክ ፎርሶቹን ጀስት ሜንሽን ለማድረግ ያህል አብነት የምትመራው ሰብታስክ ፎርስ ከሷ ሌላ ዳግም አስፋው፣ ዳንኤል ሰመንጉስ፣ ሀረጎይን በቀለና መድኃኒት ይሰራሉ። በነገራችን ላይ እነዚህ ሜምበሮቻችን ኦሬዲ ከዚህ በፊት የሲዲሲ ትሬኒንግ በሃርቫርድ ስኩል ኦፍ ፐብሊክ ሄልዝ የሚሰጥ የወሰዱ ሜምበሮች ናቸው። ሶ ያር ትንሽ ስፔሻላይዝድ የሆነ እውቀት አላቸው። ኮንትሮሊንግ ኤርቦርን ኢንፌክሽን ስሩ ዲዛይን ኤንድ ኢንጂነሪንግ የሚል ኮርስ የወሰዱ አዲሽናል ትሬኒንግ የወሰዱ አርኪቴክቶች ናቸው። ከዛ በተጨማሪ እነሱ የሚሰሩትን ስራ ደግሞ ሪቪው የሚያደርጉ ሌሎች ሰዎች አሉ። አንተነህ ተስፋዬ፣ አለማየሁ ሸዋረጋ፣ መርድ ግርማ እና ሳለሁኔ ከፍ ያለው እነዚህ ደግሞ ሪቪው በማድረግ ይረዷቸዋል። በነገራችን ላይ እዚህ ቲም ውስጥ በኢንፌክሽን ዲዚዝ ስፔሻላይዝ ያደረጉ ሜዲካል ዶክተሮችም አሉበት። ሪቪውንም ስራ የጋይድላይኑም ስራ አብረው የሚያግዟቸው ማለት ነው። ሶ ይሄ በጣም ጠንካራ ቡድን ነው። we are also very proud and lucky እንደዚህ አይነት አዲሽናል ትሬኒንግ ያደረጉ አርኪቴክቶች በመኖራቸው የማህበራችን ኩራት ናቸው። እነዚህ ልጆች almost for the last 2 weeks በጣም ኢንቴንሲቭሊ እየሰሩ ነው ያሉት። ያው ጊዜ የሚሰጥ ነገር ስላልሆነ ቶሎ መረጃውን ሰርተው ለማድረስ ማለት ነው። እንግዲህ ከዛ ውስጥም የሚወጡ አንዳንድ ነገሮች ናቸው ማለት ነው። በኤ አድቫይዝ 2 3 4 ላይ የምታዩዋቸው። ከዛ ውጪ የኢማም የሚመራው ቲም እንግዲህ ከዚህ በኋላ ብዙ ስራ ይጠበቅበታል። ለጊዜው ጀነሪክ የሆኑ ጋይድላይኖችን እየሰራ ነው፣ እንደ የሌአውት ጋይድላይን ማለት ነው። በኋላ ላይ ግን ከየቦታው ለዚህ ፐርፐዝ ያዘጋጀነው መጋዘን ሊሆን ይችላል፣ ድንኳን ሊሆን ይችላል፣ ስቴዲየም ሊሆን ይችላል። እነዚህ ያሉ ሲባል ያው የአፕሮፕሪዬሽን ዲዛይን እየሰሩ የሚሄዱ ከሱ ስር የሚሰሩ 7 ሰዎች አሉ። አንደኛው አዲስ መብራቱ ነው። ቤተልሔም ደምሴ፣ አንተነህ ተስፋዬ፣ እንደገና ሄኖክ አርጋው፣ ሞገስ ደስታ፣ ራሄል ሻል እና ወሰን ወልደ ኪዳን ለጊዜው እነዚህ 7ቱ እሱ ስር አሉ። ያው እየሰፋ ከሄደ የተጨማሪ ቮለንቲሮች እዛ ውስጥ ገብተው ይሰራሉ ማለት ነው። እያንዳንዳቸው እነዚህ የየራሳቸው ግሩፕ ይይዛሉ። አዝቢልት የሚለኩ ፈቃደኛ ከሆነው የሜምበርስ ኮል ላይ ይወሰድን ማለት ነው። ሶ ቮለንቲሮች እያንዳንዳቸው ስር ታፕ ይደረጋሉ። ያስሚን የምትመራው ቲም ይሄ ግራፊክስ ቲሙ ኦሬዲ ለጊዜው 6 ሰዎች አሉ፣ ግን መስፋት የሚችል ነው ቢኮዝ ብዙ ሜምበሮች ለዚህ ስራም ሬጂስተር ስላደረጉ። ቅዱስ ዮሐንስ፣ በእምነት ደምሴ፣ አኒስ ተፈሪ፣ ያሬድ ሲሳይ፣ ዩኤል ጎሽ፣ ዮናታን አባተ እነዚህ ደግሞ ከያስሚን ጋር በግራፊክስ ስራ ላይ እየሰሩ ነው። መቼም ሁላችሁም በጣም ነው የምታኮሩት። ሶ በርትታችሁ ቀጥሉ ማለት ፈልጋለሁ። ሙያችን እንግዲህ ለእንደዚህ አይነት ጊዜ አንድ ህይወት እንኳን ማትረፍ ብንችል በጣም ትልቅ ኮንትሪቢዩሽን ነውና thank you, congratulations, we are very proud of you ለማለት ነው። ከዛ ውጪ እንግዲህ ከሌሎች ኤንቲቲዎችም ጋር ኮላቦሬት ለማድረግ እየሞከርን ነው። ለምሳሌ ከማህበሮች ጋር ከኢትዮጵያ ኢንጂነር ከኮንሰልቲንግ ኢንጂነርስ ኤንድ አርኪቴክትስ አሶሲዬሽን ጋር ኮላቦሬት እያደረግን ነው። ኢትዮጵያን ሲቪል ኢንጂነርስ አሶሲዬሽን ጋር ኮላቦሬት እያደረግን ነው። ከአርባን ፕላኒንግ አሶሲዬሽን ጋር ከኮንትራክተርስ አሶሲዬሽን ጋር ኮላቦሬት እያደረግን ነው። እንዲሁም አዲስ አበባ ላይ ላሉት ኤፈርቶች ደግሞ ከአርባን ሴንተር ጋር ኮላቦሬት እያደረግን ነው። ከዚህ በተጨማሪ እንግዲህ መንግስት ባወጣው ጥሪ መሰረት የፋንድሬዚንግ ካምፔይን በቅርብ ጊዜ እንጀምራለን። ይሄንን የሚመራው ቫይስ ፕሬዝዳንታችን ተስፋ ማርያም ነው። ይሄም ራሱን ችሎ የሚሄድ አንድ ኢኒሺዬቲቭ ነው ማለት ነው። ከኤ አጌንስት ኮቪድ-19 ኤ አክሽን አጌንስት ኮቪድ-19 የሚለው ጋር ማለት ነው።
ከዛ በተጨማሪ እንግዲህ ያው ምን ተርፈን የሄድነውም ሄደን ይሄ ነገር ማለፉ አይቀርም ያ በሚሆንበት ሰዓት after covid-19 how will offices architects cope የሚል ደግሞ ጀነራሊም ደግሞ how will the construction industry survive የሚለው ላይ እንደገና ዛም ላይ አንድ ቲም ሴትአፕ ያደረግን ነው ያሰበ መንግስትን በፖሊሲ በአንዳንድ መመሪያዎችም እንዴት አድርገን ኮፕ የምናደርግበትን መንገድ ማሰብ እንዲቻል እሱንም የሚያስቡ ሜምበሮቻችን ያው እየጀመሩ ነው ስራ ማለት ነው እንግዲህ ከኔ በኩል ይሄንን ካልኩኝ በጣም በቂ ነው አሁን ብሩክ እና አንተነህ የሚያደርጉትን ውይይት ጋብዛችኋለሁ እንግዲህ ሁላችሁም stay safe ራሳችሁን ጠብቁ ያው አካባቢያችሁ ላሉ ሰዎችም መረጃዎች ስጡ እጃችሁን ቶሎ ታጠቡ ነው እየተባለ ያለ ነው እንግዲህ ቫክሲኔሽኑ ለጊዜው እሱ ነው እሱን በጥንቃቄ አድርጉ አለርት ሁኑ ኢንፎርሜሽን ቼክ አድርጉ ያው ሪላየብል ከሆነ ሶርስ ከዛ ውጪ በሚያወጣቸው መረጃዎች የተከታተላችሁ ሰፖርት ለማድረግ ሞክሩ በጣም አመሰግናለሁ በርቱ እግዚአብሔር ሀገራችንን ህዝባችንን ይጠብቅ አመሰግናለሁ አንተነህ እንኳን እንደገና ተያየን እንኳን ፊት ለፊት ከርቀት ከፌስቡክ ሜሴንጀር ቻቶች እና ከቴሌግራም ኮንቨርሴሽኖች አንዳንዴ መልክ ለመልክ መታየት ጥሩ ነው እየተጠፋፋን ነው ቼክ እንደራረጋለን አሁን መተንፈስ አለ መተንፈሴን ታረጋግጣለህ በዚህ ማለት በዛ ላይ ያው ሀገር የወጣ ሰው እኮ አያንከባከብክ መልኩን የሚያየ ካላመጣው ከባድ ነው እንግዲህ ውጪው ዓለም ሰው ተደርጓል ሰምጦ መቅረትም ስላለ ነው የምትለው እውነት ነው አይ አሁን ራሳችንን በቫይረሱ ምክንያት እኛም ሀገር ኳረንቲን እዚህም ሀገር ኳረንቲን በዛ ላይ ትራቭል ባን አንድ ላይ ተያይዞ ማን የት ይቀራል የሚለው ራሱ አግራጋቢ ሆኗል ነገሩ ሁላችንም we are all human አሁን በተለይ ነገሩ አፍጦ ሲመጣ ለካ ቦርደር አርቲፊሻል የገነባነው ነገር ነው ብዙ ነገር ማድረግ አለብን ቦርደር አርቲፊሻል ነው ያው ግሎባል ፖለቲካል ቴንደንሲዎች ደግሞ እሱንም ኦፖዝ የሚያደርጉም አሉ ሪያሊቲ ወደዛም የሚመራ ነው አሁን ፓንደሚኩ አሁን ያለውን አገር አቀፍ መስፋፋት ዓለም አቀፍ መስፋፋት ስታየው ድንበር የለው ኢኳላይዘር the ultimate equalizer ይሉታል ማለት ደሃ ሀብታም ባለስልጣን ምናምን የለም ፌመስ ምናምን የለም ሁሉም at the same time የዚህ ተጠቂ የሆነ ያለበት ሁኔታ ስለሆነ ሰው ሳይመርጥ የሚገባ ነው እና ግን ያው ቀድሞ የተነካው አብዛኛው ሰው ማን ነው ያው ግሎባል ሞባይል የሆነው ህዝብ ነው ማለት ተንቀሳቃሽ በየቦታው የሚንቀሳቀሰው ተሳፍሮ ምንድነው አሳፍሮ የሚያደርሰውም እሱ ሆነ ተጠቂም የመጀመሪያ ተጠቂውም እሱ ሆነ እንግዲህ ፖለቲከኞችንም ጨምሮ ብዙ የመንቀሳቀስ ግዴታ ያለባቸው ሰዎችን ጨምሮ ማለት ነው እና ደግሞ መጨረሻ ላይ የሚያሳይህ ይሄ ድንበራችንና ይሄ የኔ ክልል ነው ይሄ የኔ ሀገር ነው የራሴን ብቻ ላጎልብት የሚለው አካሄድ አይጠቅምም ለምን ያው ኢትዮጵያ አየር መንገድ አይብረር ያው ዲቤቱን ታስተውሰው ነበር ግን ያው እኛም ደጃፉ ነው በሩ ያንኳኳው ይሄ በቃ የሁላችንም ችግር ነው የነ ጃክማን ኢኒሺዬቲቭ ስትመለከት የቻይና መንግስት የኩባ መንግስት ያደረገው ያለው ነገር ስታይ ሁላችንም እርስ በርስ መማማር አለብን መረጃ ማን ነው ለራሱ የሚገርመው ለሌላው ማሰብ የሚኖርበት እዚህ ጋር ራስን በርን አስሬ ስትቆልፍ ብትል እንትን አትልም የመትረፍ ቻንስ አሁን ባሁን ሰዓት ላይ የመትረፍ እድል የሚወሰነው ራስን የምትጠብቀው እና ማህበረሰቡን ለሌላውም ስትል ነው ሌላውም ደግሞ ላንተ ሲል ነው ስለዚህ የግዴታ የተሳሰረ ስለሆነ በዚህ ሰዓት ላይ እኔ ነኝ ወይ እኔ ነኝ ብቻ ምናምን የሚለው ነገር ብዙም አያስኬድም ነገር ግን ፖለቲከኞቻችን እንደዛ የተሸነፉ አይደሉም ገና የዓለም ፖለቲከኞች አጠቃላይ የኛዎቹም የውጭዎቹም በተለይ ደግሞ የዓለም አቀፍ ክርክሩ ማለት ነው ግን አንድ አባባል በእውቀት ነው የምትዋጋው ይሄን ነገርና እውቀት መለዋወጥ አለብን
አሁንም እስቲ እኛ የአርኪቴክት ማህበረሰቡ ጋም ወደኛ ሙያ ስታመጣው እኛንም አፍጦ እየተመለከተ ያለ ጉዳይ ነው እንደ ማህበረሰብ ብቻ ሳይሆን ያው እንደ ባለሙያ ለምሳሌ አንዳንድ እንትኖችንም እየተመለከትን ነበረ እና ለአርኪቴክት ማህበረሰብ ሪስፖንድ የሚያደርግበት የራሱ አቅጣጫዎች መቅረጽ አለበት አርኪቴክት ያው ማህበረሰብ አገልጋይ ስለሆነ ማለት ነው ማህበረሰቡ ደግሞ አይነት አይን ያፈጠጠ እንትን መጥቷል ሌላው አርኪቴክቱ እንደ ዓለም አቀፍ ማህበረሰብ በተለይ እንደ ጤና ድርጅት የዓለም ጤና ድርጅት ወርልድ ሄልት ኦርጋናይዜሽን ከነዚህም ከመሳሰሉ ትላልቅ መልቲናሽናል ኦርጋናይዜሽኖች ጋር በቅንጅት አብሮ መስራት ይኖርበታል የኛም አርኪቴክት ማህበር ያው የዛ ትልቁ አካል አንዱ ስለሆነ እንዴት ታየዋለህ እስቲ የአርኪቴክቱን መስተጋብር ግሎባሊ ትላልቆቹን ነገሮች እናያለን ግን አርኪቴክቱ ትልቅ ሚና ነው የሚጫወተው በዚህ ረገድ ከሱ አንፃር አንዳንድ ነገሮች እንድታካፍለኝ ነው ካለህበትም ቦታ ሊሆን ይችላል እዛ ልምድ ከሱ እንነሳ እስቲ አሁን የጠየቀው ጥያቄ ከቀድምም ከነካካነው ጉዳይ ጋር ትንሽ መንዝሬ ወደዚህ ሳመጣው በአሁን ሰዓት በዚህ ቦታ ላይ በጣም ኢምፖርታንት ሆኖ የተገኘው አካል እንግዲህ ወርልድ ሄልት ኦርጋናይዜሽን በራሱ እንግዲህ ግሎባል ኤንቲቲ ነው ማለት ነው ስለዚህ ለመፍትሄው አሁን ላለው ፓንደሚክ መፍትሄ የግሎባል ኦርጋናይዜሽኑ በጣም ሴንተር ሮል ተጫዋች ሆኖ ቁጭ ያለ ማለት ነው ከሀገራት ከምንም በላይ ከዛ ሀገራዊ ደግሞ በሆነ ደረጃ ሁሉም ናሽናል በሆነ ደረጃ የሚወስዷቸው ሜጀሮች አሉ አርኪቴክቶች በተክላላው መጀመሪያ አርኪቴክት ከመሆናችን በፊት ያው ሰዎች ነን ወይም ሲቲዝንስ ነን በወረቀት ላይ ሲቲዝንስ ነን እንደ ፍጡር ደግሞ ሰዎች ነን ስለዚህ እንደ ሰው ማድረግ ያለብን ነገሮች እንግዲህ ግሎባል ኦርጋናይዜሽኖቹም የሀገር አቀፍም የሆነው ሚኒስትሪ የሚሰጠውን መመሪያ መከተል ነው የመጀመሪያው እንግዲህ እንደ ሲቲዝን እንደ ግሎባል ሲቲዝን ለሌላው ኬር ማድረግ ሰው ነኝ እኔ ለራሴም ስል ለሌላው ኬር አደርጋለሁ በሚል አቋም መሰረታዊ የሆኑትን መጠበቅ ነው እጅ መታጠብና የሚሉትን እንግዲህ ዘርዝረን አናወራቸውም በደንብ ሁሉም ሰው ኢንፎርሜት ነው ብዬ አስባለሁ በዚህ ሰዓት ላይ ከዛ በተረፈ ግን ያው በተለያዩ ሀገራት የተለያየ ሜጀር ይወሰዳል ለምሳሌ እዚህ እኔ ያለውበት ኔዘርላንድስ ከ3 ሰው በላይ አንድ ላይ መሰብሰብ ተከልክሏል በሰዎች መካከል ያለው ርቀት 3 ሰው ከ3 ሰው በላይ ከሆንክ ሜጀሩን እነግርሃለሁ ዲስታንሱም ደግሞ 3ም ሆነ ደግሞ በመካከል ከሚኒመም 1.5 ሜትር ርቀት መቆም አለብህና ፖሊስ ሮም ሲያረግ በዛ ይሄንን ተላልፈ ከተገኘ እስከ 400 ዩሮ ትቀጣለህ ይሄ ስትሪክትሊ እየተደረገ ያለ ነው ብዙ ሰው እየተከተለው ነው በተለይ ደግሞ አሁን እኛ ያለውባት ከተማ በአብዛኛው ዶሚናንትሊ ዩኒቨርሲቲ ከተማ ስለሆነች ብዙ ሰው ሳይንቲፊክ አፊሊዬሽንም ስላለው ለሳይንሱም ቀረብ ያለ ስለሆነ አክብሮ ይንቀሳቀሳል አንዳንድ ቦታዎች ላይ ግን ጎልቶ እየተሰራጨን ያለው በየጊዜው የሚሞተው ሰው ብዙ ነው የዛሬውን ቀን እንኳን ቼክ አላደረኩም ግን ቁጥሩ በጣም እየፈጠነ እየሄደ ነው አሁን በአለም ስርጭት ወደ 10 እንደዚህኛ ነው በደረጃ የዚህ ያለውበት ሀገር ደረጃ ሌላው እዚህ ጋር ማሳየት ደግሞ ከዚህ ጋር በተያያዘ የጣሊያን ኬዝ የሚያሳዝን ደረጃ ደርሷል አሁን እንግዲህ አሁን ነው የምናውቀው አይደለም መለኪያችን እንዴት አስደንጋጭ እንደሆነ መለኪያችን ጣሊያን ሆኗል የዛሬ 5 ሳምንት ወይንም 6 ሳምንት ጣሊያን ውስጥ 5 ሰው ኢንፌክትድ ሆነ ነበር ዜናው አሁን ሬቱን ያሳያል እንግዲህ ዛሬ 6 ሳምንት 5 ሰው ተገኘበት የተባለ ሀገር ዛሬ ላይ ደግሞ የሞት ጥሪ ማን ነው የሞትና ምንድነው ስሙ ሞትና ሽረት ትግል ላይ ያለ ሀገር ስለዚህ ይሄ ሁሉ የሚያሳየን እኛ ሀገር ላይም እንዳውም ደግሞ በመሰረታዊ ደረጃ ማህበራዊ ጥግግታችን ሰፊ የሆነ ሀገሮች ሰዎች ማህበራዊ ሪሌሽንሺፓችን ሰፊ የሆነ ሰዎች ይሄ ሶሻል ዲስታንሲንግ የሚባለው ወይንም አሁን ፊዚካል ዲስታንሲንግ እንትኑን ለመጠበቅ ሴንሲቲቪቲውን ለመጠበቅ በጣም ነሰሰሪ ስለሆነ እንግዲህ የመጀመሪያ ደረጃ አርኪቴክቶች ራሳችሁን ጠብቁ አርኪቴክቶች ራሳችንን እንጠብቅ ዲስታንሳችንን እንጠብቅ የሚሰጡትን መመሪያዎች እናክብር ምሳሌም እንሁን በዛ ደረጃ ፕሮፌሽናሊ ብቻ ሳይሆን ሲቲዝን በመሆንም ደረጃ ምሳሌ እንሁን የመጀመሪያው እርምጃ በቀጣይ ደግሞ እንግዲህ ከዛም አልፈን ደግሞ ነው ሌሎችን ደግሞ የመርዳት እንቅስቃሴ ውስጥ የምንገባ ከሆነ የራሳችንን ጤና በጠበቀ መልክ ነው የምንገባው ሰው ከመሆን በኋላ ደግሞ ፕሮፌሽናሊ አርኪቴክቶች ስንሆን
በእኛ ፕሮፌሽን ደግሞ ምን ልናደርግ እንችላለን የሚለውን እንግዲህ አሶሲዬሽኑ የራሱን ታስክ ፎርስ አደራጅቶ እየሰራ እንደሆነ ያው ታውቃለህ እናውቃለን በዛ ታስክ ፎርስ ውስጥም የተለያዩ ኮንትሪቢዩሽኖችን እያደረግን ነው ግን ምናልባት እዚህም ዲስከሽን ላይ በዛ ታስክ ውስጥ አይደንቲፋይ ያደረግናቸውን አንዳንድ ነገሮችም ሼር ላደርግህ እችላለሁኝ ሜቢ ወደ ፕሊዝ ጥሩ እንትን ነው እሱ በጣም በተለይ አሁን ጥሩ አያይዘው መጣል አርኪቴክቱም ያው ማህበረሰብን አካል ነው ራሱን ከመጠቀም አንፃር ማህበረሰቡንም ደግሞ ሲያገለግል እንትን ፐርስፔክቲቭን እንትን ይላል የዚህ አርኪቴክት ማህበር ኢኒሺዬቲቭን በጣም ኢንትረስቲንግ ነው በተለይ የሁለት ሳምንታት በተለይ ለጤና ጥበቃ ሚኒስቴር ደብዳቤ ጽፎም በአካል ተገኝቶ በምን በኩል እናገልግል ብሎ እንደ ማህበረሰብ ተጠሪ የራሱን አስተዋጽኦ ማድረግ እየተንቀሳቀሰ ነው ታስክ ፎርስ በተለያየ አይነት መንገድ ተቋቁሞ የዛም ታስክ ፎርስ አባልም መሆንህን ስላወቁ ይሄንንም ቶፒክን ቀርጽ አንዱም እስቲ ከዚህ አንፃር ምን አይነት ኤክስፒሪየንስ ሼሪንግ ይኖራል ለምን ለሁላችንም የተወሰነ እንደ ማህበረሰብ መረጃ ቢኖርንም እንደ አርኪቴክት ግን በደንብ የጠራ ምልከታ ያለንም አይመስለኝም ስለዚህ ማህበሩስ ምን እየሰራ ነው ያንተስ ሚና ዘርዘር ባለ መንገድ ብታቀርበው ጥሩ ነው እንግዲህ አንደኛው ማህበሩ እየሰራቸው ያለው ነገሮች መከታተያ መንገድ አድቫይስ ያለሚያወጣቸው አሁን የጀመራቸው ፍላየሮች ናቸው እነሱ ላይ ከተሰራጩት መሃል ብዙ ኢንፎርሜሽን ማግኘት ይቻላል ከዛ ውጪ ስፔሲፊካሊ እንግዲህ ቀደም እንዳልኩ አርኪቴክቶች እንደ ፕሮፌሽናል እንዴት ኢንጌጅ እናርግ ስንል መጀመሪያውን ጥያቄ ስናነሳ ያለውን ፍሎ በሙሉ አይደንቲፋይ ማድረግ ላይ አተኮርን እዚህ ላይ አሁን በዳያግራሙ የምታየው አጠቃላይ አሁን ኬዞች አሉ አይደለም የሜዲካል አሁን ያለው ፕሮብለም መከታተያ አገር ማነው በአገር ደረጃ የተዘረጋ እና ፕራክቲስ እየሆነ ያለ አይደንቲፋይ የማድረጊያ ፕሮሰስ አለና እሱን ማፓውት አድርገን ከዛ ውስጥ የአርኪቴክቶች ኢንጌጅመንት የሚያስፈልጋቸው የሚለውን አይደንቲፋይ ማድረግ ነው የመጀመሪያው ስራ የነበረው ስለዚህ እዚህ ዳያግራም ላይ የምታየው ማህበረሰብ በሁለት አቅጣጫ ነው እንግዲህ ኬዞች አይደንቲፋይ ሊሆኑ የሚችሉት ወይ እዛው ሀገር ውስጥ በኮሚኒቲ ውስጥ በሚደረግ የቫይረሱ መዛመት ወይንም ደግሞ ሰው ከውጪ በሚመጣበት ጊዜ በሚፈጠር ነው ዲቴል ዴፊኒሽኖቹን ቀነስ አድርጌ ፍሎውን ብቻ ለማሳየት በመጀመሪያ ደረጃ የሚመከረው በማህበረሰብ ውስጥ ያለ አካል በስልክ እንዲደውል ነው ኮንታክት አድርጎ ሲምፕተሞቹን እንዲያስረዳን በተለይ ውጪ ያሉ ሀገራት ቀጥታ የሜዲካል ተቋማቶች ጋር እንዳትሄዱ ይላሉ በዶክተሮች ጋር ወይንም ክሊኒክ ቀድሞ አይመክሩም ለምን የቫይረሱ ጥቃት የሰፋባቸው ሀገራት በቅድሚያ ደረጃ የተመታው የሜዲካል ኮሚኒቲያቸው ነው ወይንም የሄልዝ ኬር ሲስተማቸው ነው በቫይረሱ ኢመርጀንሲ ዶር ላይ ድንገት ይመጣል ሰው እና እሱን ኢንጌጅ ሲያደርጉ ብዙ ሐኪሞች ከዛ በኋላ ከስራ ውጪ ይሆናሉ በራሳቸው ለማገገም ስለሚኖርባቸው ሄልዝ ኬር ሲስተሙም ፋሲሊቲዎቹም በአንድ ጊዜ ይመቱና ከዛ እሱ ሪከቨር አድርጎ እንደገና ኦሬዲ ስፕሬድ ያደረገውን ቫይረስ ደግሞ ማኔጅ ማድረግ አስቸጋሪ ሆነና በጣም ስለዚህ ይሄ ኢምፖርታንት ነው ማንንም ሲምፕተም ያለበት ሰው በስልክ መጀመሪያ ወይም በሌላ ሲምፕተሞቹ በተገለጹት መሰረት ምልክቶች አሉብኝ የሉብኝ የሚለውን ሲጠረጥር በመደወል ማረጋገጫ እንግዲህ አሁን የተሰጡ ፐብሊክ ስልኮች ያሉ ይመስለኛል አዲስ አበባ ላይ እነሱ ጋር ደውሎ ፍሎው ላይ ቶሎ ስንሄድበት ሲምፕቶማቲክ የሆነ ሰው ወደ ወሸባ የተባለው አሁን እንግዲህ ቆፈረን ያመጣነው አማርኛ አለ በእንግሊዝኛ ኳረንቲን የምንለው ስለዚህ ወደ ኳረንቲን እንዲሄድ ይመከራል ወይ ይወሰዳል ማለት ነው ወደ ኳረንቲን በራሱ ራስህን ኳረንቲን የምታደርግበት ስርዓት አለ ቤትህ ራስህን አይሶሌት አድርገህ ኳረንቲን ወይንም ደግሞ በማህበረሰብ ደረጃ ወይ በመንግስት ደረጃ በሚደራጁ ቦታዎች ላይ ኳረንቲን ይደረጋል በእኛ ሀገር ሲቹዌሽን አይ ቲንክ በተደራጀ መልክ የሚደረገው እንደ ፕሮሰስ የተያዘው ሲምፕተም የሌለበት ሰው ሶሻል ዲስታንሲንግ የሚለውን ጋይድላይን ተቀጥሎ ይኖራል ማለት ነው ከውጭም የሚመጡ ሰዎች ፖይንት ኦፍ ኤንትሪ ትሪትመንት አላቸው ፖይንት ኦፍ ኤንትሪ ማለት በድንበር ለሚገቡ በድንበር ኬላዎች ላይ ለሚገቡ ሰዎች እዛው አካባቢ የመጀመሪያ ደረጃ ግምገማ የሚወስዱበት ቴስት የሚያደርጉበት በኤርፖርት የሚመጡት እንደዛው ኤርፖርት ውስጥ የመጀመሪያ ደረጃ ቼክ የሚደረጉበት ቦታ አለ ከዛ ግን ያሞኔ አሁን ባለው ደግሞ የመንግስት ካስቀመጣቸው እርምጃዎች አንደኛው ቀጥታ ከውጭ የመጣ ሰው ወደ ኳረንቲን እንዲገባ ስለሚያዝ ኳረንቲን ላይ ይገናኛሉ ወይንም ወሸባ ላይ ይገናኛሉ ማናማን
ሲምፕተም ያለባቸው ሰዎች በአገር ውስጥ የተገኙና ከውጭ ደግሞ የመጡ ሲምፕተም ማለት ወይም ከውጭ የመጡ ሰዎች ሁለቱም በሽተኞች አይደሉም አይደንቲፋይድ ፖዚቲቭ ኬዝ አይደሉም ግን እዛ ውስጥ ካሪየር የሆነ ወይም ቫይረሱን የያዘ ሰው ደግሞ ሊኖር ስለሚችል ጥንቃቄ ባለበት ሁኔታ ነው ያ ኳረንቲን ፋሲሊቲ መቋቋም ያለበት እርስ በርስ ውስጣዊ ኢንፌክሽንን እንዳያበዛ ደግሞ ጭራሽ ማለት ነው ስለዚህ ውስጣዊ ጥንቃቄ ይፈልጋል እዛ ደግሞ በመጥቆይ ጊዜ 14 ቀን ነው ኳረንቲን አሁን የቫይረሱ ባህሪ ተጠንቶ 14 ቀን መቆየት አለብን 14 ቀን በመጥቆይ ሰዓት ሲምፕተሙ ምንም ሳይታይብህ ከቆየ እንግዲህ ወደ ተመልሶ ወደ ሶሻል ዲስታንሲንግ እንድትመለስ ትመከራለህ ሲምፕተም ደግሞ አሳይተህ ቴስት አስፈልጎ ቴስት ከተደረክ ደግሞ ቴስት የተደረጉ እና ኔጌቲቭ የሆኑ ሰዎች ክሊር ይደረጉና ወደ ሶሻል ዲስታንሲንግ ፕራክቲስ ይመለሳሉ ነገር ግን እንትኑ የተገኘባቸው ፖዚቲቭ ሆነው ቫይረስ የተገኘባቸው ወደ አይሶሌሽን ወይም ለይቶ ማቆያ ለትሪትመንት ለይቶ ማቆያ ይሄዳሉ ለይቶ ማቆያው ላይ ደግሞ ማገገም የቻሉ ወይም ሪከቨርድ የምንላቸው ተመልሰው ወደ ሶሻል ዲስታንሲንግ ፕራክቲስ ይሄዳሉ አይበለውና ደግሞ በሞት የሚለዩን ሰዎች ደግሞ የሞርግ ፕሮቶኮል ወይም የሴሜትሪ ስርዓት እንግዲህ ወደዛ አይነት ስርዓት ውስጥ ይገባሉ ማለት ነው ሶ በዚህ ፍሎ ቻርት ላይ የምታየው አራት ስትራክቸራል የሆኑ ነገሮችን አይደንቲፋይ ያደርግን ማለት ነው እኛ ልንሳተፍባቸው የምንችለው እንዲህ በሰርክል የምታያቸው ከለር ኮድድ የሆኑት ፖይንት ኦፍ ኤንትሪ በየድንበሩ ላይ የአየር ድንበርም ሆነ የድንበር ከዛ ወሸባ ወይንም ኳረንቲን ከዛ አይሶሌሽን ወይም ለይቶ ማቆያና ፖቴንሻሊ ደግሞ የሴሜትሪ ወይንም የሞርግ ፕሮሲጀርስ የሚሞቱ ሰዎች የሚመጡ ከሆነ የነሱን አስከሬን እንዴት አርገን ማኔጅ እናደርጋለን የሚለውን ማሰብ ይጠይቃል እነኚህ አራቱ አይደንቲፋይድ የሆኑ ናቸው አራቱም ባይ ዴፊኒሽን ሞር ኦር ለስ ግልጽ ነው የድንበሮች ላይ መሰረታዊ የሆነ የቼክአፕ ቦታ ያስፈልጋል ከዛ ግን እዚች ጋር ትንሽ ዲስቲንክሽኑን የበለጠ ለማጠንከር እንግሊዝኛ ቢሆንም ባነባው የWHO ኢንተሪም ጋይዳንስ ያወጣቸው ዴፊኒሽኖች አሉ በኳረንቲን እና ለአይሶሌሽን ኳረንቲንን ዲፋይን ሲያደርገው the restriction of activities or separation of persons who are not ill ይሄ ኢምፖርታንት ነው በሽተኞች አይደሉም but who may have been exposed to an infectious agent or disease with the objective of monitoring symptoms and early detection of cases ይላል ከዛ እነሱ ደግሞ ከአይሶሌሽን በምን ይለያሉ ሲል isolation is the separation of ill or infected persons from others so as to prevent the spread of infection or contamination okay ስለዚህ እዚህ ጋር ዲተርሚንድ ነው አይሶሌሽን ውስጥ የሚገቡ ሰዎች ዲተርሚንድ ነው ኬዛቸው የሚለውን ያስረዳል ከዛ በኋላ እንዳልነው ሊሞቱ ደግሞ ሰዎች ካሉ እንዴት ዲል እናርገው ስንል ይሄን ለስለስ ባለ ሴንሲቲቪቲ መያዝ ያለብን ይመስለኛል ማለት ነው ይሄ ካልቸራሊ ሪሊጂየስሊ ኢንቫይሮንመንታሊ ኮንሺየስ በሆነ ፕላንድ በሆነ መልክ አክት ማኔጅ ማድረግ አለብን የሚመጣውን ፖቴንሻሊ ሊደርስ የሚችለውን ጉዳት ታሳቢ ባደረገ ሁኔታ እነኚህ ናቸው እዚህ ጋር ቅድም አራት ስትራክቸራል የሆኑ ነገሮች አይደንቲፋይ አድርገን ፊዚካሊ ስቴሽን ሊሆኑ እነኚህ ደግሞ ሶስት አይደንቲፋይ የምናደርጋቸው ትራንዚሽኖች አሉ በእነኚህ አራት ፊዚካሊ ስቴብል በሆኑ ቦታዎች መካከል ከፖይንት ኦፍ ኤንትሪ ወደ ኳረንቲን ሙቭ ስናደርግ ትራንዚሽኑ it has to be quarantined as well ይሄ ማለት ነው ድንበር ላይ ሞያሌ ለምሳሌ እንደዚህ አይነት ወደ ከሞያሌ ድንበር ላይ ያለ ፖይንት ኦፍ ኤንትሪ ወደ አዳማ ወይንም አዋሳ or somewhere ያለ የኳረንቲን ፋሲሊቲ የሚደረግ ትራንዚሽን መንገዱም ራሱ በጣም ከባድ ጥንቃቄ ያስፈልገዋል ማለት ነው ስለዚህ አንደኛ እዛው ውስጡ እርስ በርስ ኮንታሚኔሽን እንዳይፋፋ ሁለተኛ ደግሞ ትራንዚሽኑ ላይ ከህዝብ ጋር ያለውን ኤክስፖዠር ማኔጅ ለማድረግ ሁለተኛው ስቴጅ ደግሞ ኦሬዲ አይደንቲፋይድ ናቸው ሶ ኬዛቸው ፖዚቲቭ ነው ስለዚህ እነሱም ደግሞ እንደዛው ራሱን ይቻለ የመንገድ ማኔጅመንት የፍሎው ማኔጅመንት ይፈልጋል እነኚህ የኛን አድቫይስ እና ኢንጌጅመንት ይፈልጋሉ ብለን አይደንቲፋይ ያደረግናቸው ናቸው መሰረታዊ በሆነ ደረጃ ዲቴል ብዙም ባልሄድበትም ፖይንት ኦፍ ኤንትሪ ላይ ስንሄድ ለምሳሌ ይሄ ለፖይንት ኦፍ ኤንትሪ ስፔሲፊክሊ የተቀመጠ ጋይዳንስ አይደለም ነገር ግን
የመጀመሪያ ሌቭል ኦፍ ትሪትመንት ኦር ስክሪኒንግ እንዴት ሊሆን ይችላል ብሎ WHO ሪኮመንድ የሚያደርገው ነው ኬዞች ሲኖሩ እነኚህ እንደዚህ እዚህ ጋር እንደሚታየው ኢንዲቪጁዋሊ ኪዩቢክልድ በሆነ ቦታ ዌይቲንግ ኤሪያ ያስፈልጋቸዋል በዚህ የሚገቡ ከሆነ ለምሳሌ እዚህ ስፔስ ላይ ኢንዲቪጁዋሊ ስቴሽን ሆነው መጠበቅ አለባቸው ለነሱ የሚመጥን ቶይሌት ፋሲሊቲ ይኖራል ከዛ ዶክተሮች ከዚች ላይን ጀርባ ነው ያሉት ማለት ነው በዚህ ሳይድ ዶክተሮች እና ሐኪሞች ይኖራሉ እቺኛዋ በፈር ስፔስ አለች በዚህ ጋር የተጠረጠረው በሽተኛ ሊሆን የሚችለው ወይም ካሪየር ሊሆን የሚችለው ሰው ኮንቨርሴሽን ማድረግ ይችላሉ ማለት ነው ይሄንን ኮንቨርሴሽን ካደረጉ በኋላ መጀመሪያ ደረጃ ሲምፕተሙ የጎላ ካልሆነ ወደሚቀጥለው የኳረንቲን ፕሮሲጀር ስለሚሄድ በዚህ የሚያልፍ ሰው ይኖራል ነገር ግን ከባድ ኬዝ ሆኖ አይደንቲፋይድ ሲሆን ቴምፖራሪሊ ማቆያ አይሶሌሽን ሩም አለች ከዛች ቴምፖራሪ አይሶሌሽን በኋላ በሆነ አይነት ሞቢሊቲ ወደ እውነተኛ ማቆያ ቦታ ወይም ዘለቄታ ወዳለው ማቆያ ቦታ እንዲሄድ ይደረጋል the same principle እንደ ስኬሉ እንደ ማቴሪያሉ አሁን ይሄ ቴንት ቢሆን ምን አይነት ሪኳየርመንቶች አሉት ስንል the same principle ነው እንደዚህ አይነት ቤሪየር ያስፈልጋል ዞኒንጉ ክሊርሊ የዶክተሮች ለብቻ የፖቴንሻል ፔሸንት ደግሞ በዚህ ሳይድ መሆን አለበት ሁሉም ኪዩቢክል ሆኖ ኢንዲቪጁዋሊ መቀመጥ አለባቸው በዋናነት ደግሞ the whole facility እና structure ventilation necessarily ያስፈልገዋል ስለዚህ ኦፕን ቢሆን ጥሩ ነው በተለይ ደግሞ ወደ ክልል ከተሞች ምናምን በመናስብበት ጊዜ ሞቃታማ አካባቢ ይኖራል ወይም የተለያየ ቦታ ስለዚህ በጣም ventilation necessary ስለሆነ ኦፕን የሆነ structure ቢሆን ይመረጣል ሳይዙን ደግሞ እየጨመርን ስንሄድ እቺ አሁን ቅድም ያየናት እቺኛዋ ታይፖሎጂ አንድ ዚዮና የምትቆይ ቢሆን እዚህ ደግሞ ሁለቱ ተጨማሪ መቆያ ቦታዎች የሚሆኑ ከሆነ እንደዚህ ተከፋፍለው ውስጣቸው መቆያ ይሆናሉ ይሄ የቼክ ከዶክተሮች ጋር ኢንካውንተር የሚያደርጉበት ይሆናል ሰስፔክትድ ኬዝ እና ዴፊኒሽኑን ሚት ያላረገ ኬዝ ደግሞ በተለያየ መልክ ይወጣሉ ማለት ነው በባህሪው ኳረንቲን እንግዲህ ስትፈልግ ያስቆምክ ኢንተርጀክት አድርገኝ ግን አንዴ ልወርድበት ይችላል ስላይዶቹን እርስ ብዬ ኢንትሮዳክሽን የበሽታውን ወደ አንድ አከር ወይም ክልል ኢንትሮዲዩስ የመሆን ቻንስ ይቀንሳል it may reduce that ወይንም ደግሞ ዲሌይ ነው የሚያደርገው actually ዲሌይ ነው የሚያደርገው ወይም ዲሌይስ የፒኩ አለ አይደለም ሁሉ ግራፉ ላይ አይታት ከሆነ የሞትም የበሽታው ስርጭትም ከፍታ ደረጃ የሚደርስበት ያንን በማዘግየት the curve ማለት ነው ኦኬ flatten the curve flattening the curve አለ እሷ ራሷ flattened ራሷ ፒኮ አለች አይደለም እሷ የምትደርስበትን ጊዜ ዲሌይ በማድረግ የመደራጃ ጊዜን ይጨምራል ነው የኳረንቲን ፐርፐዙ ማለት ነው but በአግባቡ ደግሞ ካልተፈጸመ ኢንተርናል የሆነ ኮንታሚኔሽን እና ዲሴሚኔሽንንም ሊያበረታታ ስለሚችል በጣም በጥንቃቄ መያዝ ያለበት ፕሮሰስ ነው ኳረንቲን ቤዚክ ሪኳየርመንቶቹን ከWHO ኢንተሪም ጋይዳንሶቹም ከተለያዩ አሁንም ኦንላይን ካሉ ኮርሶች ኦሬዲ ሼር አድርገናል በተለያዩ አካባቢዎች ስለዚህ ማግኘት ይቻላል ግን መሰረታዊ የሆነ በእኛ ሀገር እንኳን ብናስበው ውሃ ምግብ ሃይጂኒክ ፕሮቪዥን የጤና ሞኒተሪንግ የመሳሰሉትን ማካተት አለበት ይሄ ኳረንቲን ስቴጅ ነው ወደ አይሶሌሽን ወይንም ወደ ሳሪ ወደ ትሪትመንት ደረጃ ደግሞ ስንመጣ ፕሮግራማቲካሊ የፔሸንት ኤሪያው አለ የስታፍ ኤሪያው አለ ዲቴል ዝርዝሩን አጌን ማግኘት ስለሚቻል አለፋለፍለዋለሁ ዋና ፕሪንሲፕሎቹን ለመረዳት ከዛ ዋርዶች አሉ ዩዥዋሊ 3 ዋርዶች ይኖራሉ ከዛ ለብቻዋ ደግሞ ተነጥላ ሞርግ ትኖራለች ማለት ነው እነዚህ 3 ዋርዶች ፔሸንቱ በዚህ ይገባል ለብቻው ቀይ ላይን የምታየው ፍሎ የፔሸንትስ ፍሎ ነው በአረንጓዴ የምናየው ፍሎ የሐኪሞችና የሜዲካል ሰራተኞች ፍሎ ነው ዋናው የዲዛይኑና የአቋማችን እንደውም ያጠቃላይ የሀገር ፕሪንሲፕሉም ሆነ ያለበት በመጀመሪያ ደረጃ የፋይቱ ዋና ወይም ከቫይረሱ ጋር የምናደርገው ግብግብ ዋና አቋም መሆን ያለበት የሜዲካል ስታፍ እና ሜዲካል ሄልዝ ኬር ሲስተማችንን ፕሮቴክት ማድረግ ነው የመጀመሪያው ደረጃ ስትራግል አርኪቴክቸራሊም ስናወራ
የሚሰሩት ፋሲሊቲዎች ያንን ሬዲዩስ የሚያደርጉ የሜዲካል ስታፎችን ኤክስፖዠር ሬዲዩስ የሚያደርግ መሆኑን የመጀመሪያው ዲሲዥን መወሰድ ያለበት እሱ ነው። ከዛ ሲቀጥል እንግዲህ ማይልድ ኤንድ ሞደሬት ኬዝስ የሚባሉት አንድ ዋርድ ይሆናሉ። ሲቪር ኬዝ ያላቸው ሁለተኛ ዋርድ ይሆናሉ። ክሪቲካል ኬዝ ደግሞ ያለው ሶስተኛ ዋርድ ሆኖ በዚህ መልክ አሬንጅድ ይሆናሉ። ይሄ ሜዲካሊ የሚታይ ነው። ሶ ኢንካውንተሮች ይኖራሉ። ኦፍ ኮርስ ስታፍ ኤሪያ ስላለ ለነሱ የሚቀርብ ኢንካውንተሮች ይኖራሉ። እነሱን as much as possible ሜዲካሊም ስፓሻሊም ጥንቃቄ ባለበት ሁኔታ ማድረግ ይፈልጋል። ይሄ ሚክስድ ኤሪያ የምንለው በብራውን ማነው በኦሬንጅ አይነት ከለር ያለው ነው። የስታፎች ብቻ ደግሞ ኤሪያ የምንለው ግሪኑ ኤሪያ ነው። ይሄ ፕላኒንጉ ነው። when vertically multi floored የሆነ ፋሲሊቲ በሚኖር ጊዜና ወደ ሳሪ አይነት ትሪትመንት ስንወስደው ሌያውቱ በተመሳሳይ ሁኔታ ሲቪር ኬዞችን ወደ ምድር ያቀረበ ይሆናል። የመጀመሪያው ግራውንድ አክሰስ ሊኖራቸው ግድ የሚለው ኦፍ ኮርስ የስታፍ ቼንጂንግ ሩም ዌይቲንግ ሩም ሎጂስቲክስ ሴንተር የምንላቸው ነገሮች አሉ። ግን the closest possible ደግሞ ክሪቲካል ዋርድ ከዛ ሲቪር ዋርድ and mild and moderate ደግሞ ላይ መሆን ይችላሉ። when the situation is አንድ ፍሎር ላይ ደግሞ በሚሆን ጊዜ as long as ሶስቱም ቀጥታ አክሰስ ወደ ሜዲካል ስፔሱ እስካላቸው ድረስ በዚህኛው በቀኝ በኩል እንደሚታየው መሆን ይችላሉ ማለት ነው። further illustrations ናቸው እነዚህ። again እነኚህን ከተለያዩ ዶክመንቶች ላይ ማየት ይቻላል። ኦሬዲም ዲስትሪቢዩት ያደረግናቸው ውስጥ ያለ ነው ማለት ነው። ሶ እነኚህን ነው በዋናነት አይደንቲፋይ አድርገን ያወራ ነው። በአብዛኛው ስለ ሶስቱ ኬዞች አወራን። ስለ ሞር ኦር ሌስ ፖይንት ኦፍ ኢንትሪ ያየነው ኳረንቲን እንደ ፕሪንሲፕል ተነጋገርንበት። ምክንያቱም አርኪቴክቸራሊ ያሉ ፋሲሊቲዎች ላይ ኢንስቶል የሚደረግ ስለሆነ ከዛ ስለ አይሶሌሽን ደግሞ በዲቴል አወራን። የሞርግ ፕራክቲስ በዲቴል ጊዜው ሴንሲቲቭ ስለሆነ እንትን ብንለው ግን እዚህ ጋር የምናያት እቺ ፋሲሊቲ ታች ያለችው ለብቻዋ እንደ ሞርግ የምትታሰብ ናት። ምናልባት ከውጪ የምናየው ብሩክሊን እና አሜሪካን ሀገር ላይ ብሩክሊን እና ኩዊንስ ያሉ ሁለት ሆስፒታሎች ላይ ያታየው ፕራክቲስ ትልልቅ ፍሪዘር መኪኖች ትራክስ አሉ አይደለም፣ የተለያየ ፍሮዝን ነገር የሚያንቀሳቅሱት ከከተማ እነሱን ዶክ አድርገው ሆስፒታሉ ጋር ከሞርጉ ቦታ ኮልድ ሩሞች ናቸው። ኮልድ ሩምስ እንደሚሏቸው ነው። ኤግዛክትሊ ኮልድ ሩሞቹ በቃ ሞርግ ቦታ ሲያጥራቸው ሆስፒታሎቹ በጣም ከሚሞተው ሰው ብዛት የተነሳ ሞርጎቹን እንደማቆያ ደርድረው ያስቀምጠውበታልና እንደዚህ አይነት ሁኔታ ሊፈጠር ስለሚችል አስቦ ማቀድና ፕላን ማድረጉ ኔሰሰሪ ነው ብለን መምከር አለብን። ማህበረሰቡንም እንደ ኃላፊነት ተሰምቶን ያው ከነ ካልቸራል እና ሴንሲቲቪቲ እንዳለው ነው ማለት ነው። ይሄ ነው ምናምን አሁን ያነሳው ሐሳብ በጣም ሆሊስቲካሊ ማህበሩ በሰፊ መንገድ ነው የተመለከተውና በተለይ ደግሞ ከዓለም ጤና ድርጅት ፕሪንሲፕልስ እና እነሱ ካወጡት ጋይድላይን ጋር አስተሳስራችሁ እነዚህን እንትኖች ማቅረብ በጣም ወቅታዊም ነው። ማህበሩም ያው የእናንተም ቲም ፕሮአክቲቭ ሆኖ ይሄን በማድረጉ ሊመሰገን ይገባል። በጣም ጥሩ ስቴፕ ነው። ግን በጣም የሚገርመው ያው ሙያችንም ስለሆነ እንዳጋጣሚ ስመለከት ጥያቄዎች ነው እየጫረ የመጣው። አሁን ሁሉም ነገር መልስ ላይኖረን ይችላል። ግን እንዲሁ ብሪፍ የሆኑ ሐሳቦች አንተም ሐሳብ እንድትሰጥበት መፈልገው ለምሳሌ ትልቅ ሞቢላይዜሽን ነው የሚጠይቀው። ያው አርኪቴክት ትልቁ ችሎታው የተለያዩ ፓራሜትሮችን ዙም አውት አድርጎ በትልቁ የተለያዩትን አክተሮች የመመልከት እይታ አለውና ይሄ ነገር ከፋይናንስ አንፃር ምናልባት በጣም ካፒታል ኢንቴንሲቭ ሊሆን ይችላልና እነዛን አክተሮች ማፕ ለማድረግ አብራችሁ ለመስራት ያቀዳችሁት ነገር አለ ወይ? የመጀመሪያው ሐሳቤ እሱ ነው። ብሪፍሊ እንድታየው ነው። ሁለተኛ እዚህኞቹን አክተሮች የፋይናንሻል አክተርስ ለምን ካፒታል ኢንቴንሲቭ ነው አንዳንዱ ኦፕሬሽን። ስለዚህ ከዛ አንፃር እነዚህ ሰዎች መጥተው ፓርት ኦፍ ዘ ቲም ወይም ደግሞ ግብአት የሚሰጡበትን ፐርስፔክቲቭ አይታችኋል ወይ? እሱ ነው። ብሪፍሊ ነው ለምን ገና እያየን ያለ ነው በትልቅ ማፕ ደረጃ ስለሆነ እንደ አክተር እነዚህ ሰዎች ቦታ አላቸው
ያን እንዴት አያችሁት ነው ሁለተኛው ቅድም ጥሩ አጀምረዋል ሞያሌ አካባቢ ክልል ከተሞች የተለያየ የአየር ንብረት ያለበት ቦታ ሞቃታማ ደጋ የተለያዩ አየር ሁኔታዎች ስላሉ እነዚህ እንትኖች ቢቀመጡት ስፔሶች ያው በኋላ ወደ ስፔስ ዝርዝር ወደ ፎርም ወደ ተለያየ ወደ ማቴሪያል መግባታችን ስለማይቀር እዛ አንፃር ዘርዘር ያለ ጥናት የሚጠናበትን ፓራሜትር አመቻችታችኋል ወይ ለምን ይሄ ነገር ተወስዶ ለብዙ ነገሮች ግብአት ይሰጣል ለተለያዩ ክልሎች ደግሞ ለየት ያለ ሪፍሌክሽን ይኖረዋል ሶስተኛው አንተም ነካር ጋር ሄደሃል የሞርግ ካልቸር ለምሳሌ ከሃይማኖት ከምን አንፃር ለየት ይላልና የሃይማኖት አላት ወይም ደግሞ እነዛ ኢንስቲትዩሽን ሊገቡበት የሚችሉት ፍሬምወርክ በተለይ አሁን ዙም አውት አድርገን ስንመለከት እነዛን ለማካተት ምን ሐሳብ ይወስዷል ይሄ ታስክ ፎርስ እነዚህ ሶስት ነገር ኢኮኖሚክ ካልቸራል ኤንድ ሶሻል ክላይማቲክ እነዚህ ነገሮች ላይ ትንሽ ሐሳብ ሰጠበት ያ ኢኮኖሚክ በተክላላው አሁን የጠየቃቸው ጥያቄዎች ከኔ ፔይ ግሬድ ትንሽ ወጣ ይላሉ በቲም ውስጥም ባለኝ ሮል ደረጃ ምናልባት አሶሲዬሽን ፕሬዚደንት ብትጠይቅ የተሻለ እንትን ሊሆን ምንድነው ግባት ልናገኝ እንችላለን ኦኬ ነገር ግን ኩዊክሊ እንትን ለማለት የኔ እይታ ያው ቪዲዮ ለመመለስ ነው የኔ እይታ ልለው የምችለው ኢኮኖሚኩን በተመለከተ ብዙም እንትን አይደለም ቀጡም የለኝም ግን አጠቃላይ አሁን ምን ያያረገ ነው አሶሲዬሽኑ ስንል በታስክ ፎርስ ውስጥ 3 ወርክ ፓኬጆች አሉት አንደኛው ወርክ ፓኬጅ ጋይድላይንስ እና ስታንዳርዶችን ሪቪው አድርጎ በፈጣን ለአሁን ለጥቅም ላይ በሚውል መልክም ማዘጋጀት ነው አክቲቭሊም ለወደፊትም ጥቅም በሚሰጥ መልክ ማደራጀት ያስፈልጋል የቢልዲንግ ኮድም ምንም በጊዜው ያለ ድራጅ ዶክመንት ስለሌለ ኩዊክ ሪቪው እንጠቀምበት ስለሌለ እሱን ማድረግ ላይ ተጠምደዋል ያ እንግዲህ ቀደም ያነሳቸውን ካልቸራል የሚለውንም ኢንቫይሮንመንታል ወይም ክላይማት ኮንቴክስቶችንም የሚያቀፍ መልስ ይሰጣል ብዬ አስባለሁ እሱ ለዘለቄታው በሚለው ነው እንግዲህ አሁን እንደምታውቀው ፓንደሚክ ነው ኢመርጀንሲ አክሽን ነው ሶ ብዙም ፕሮፋውንድ በሆነ ደረጃ እነኚህን ጥያቄዎች ለመመለስ የሚያስችል ሲቹዌሽን ውስጥ ስላልሆነ ወርልድ ሄልዝ ኦርጋናይዜሽን የሚያስቀምጣቸው ጋይድላይኖች እንደዚሁ ነው ባህሪያቸው በጣም ፈጣን መልስ አሁን ያለውን ለመቋቋም ፍጥነቱን ለመቋቋም በሚል የተዘጋጁ ስለሆኑ በባህሪው የኛ ሪስፖንስ ባውን ሰዓት ፍጥነት ላይ ያተኮረ ነው ቶሎ ሪስፖንስ ከማድረግ አንፃር ነው አሁን ያነሳቸው ጥያቄዎች መሰረታዊ የሆነ ሪስፖንስ የሚጠይቁ ናቸው ሌላው የመጀመሪያው ኢኮኖሚክ ያልከው ነገር እንግዲህ በቲዮሬቲክ ሌቭል ነው ለመልሰው የምችለው ምክንያቱም የሄልዝ ኬር ዲቤት ይሆናል ማለት ነው የሄልዝ ኬር ሲስተም ዲቤት ይሆናል ማለት ነው ማን ነው ፕሮቫይደር ከዛ ቮለንቲር ማን ነው ፕራይቬት ኤንቲቲው ምንድነው ሮሉ የመንግስት ሮል ምንድነው በዚህ ውስጥ የአርኪቴክቱ ሚና በጣም በዳያሎጉ ላይ አነስተኛ ነው የሚሆነው ማለት ነው በዚህ ዳያሎግ ላይ የኛ ሚና አነስተኛ ነው የሚሆነው ኦፍ ኮርስ ግን ሞቢላይዝ በማድረግ ደረጃ አሁን ባለን እንትን ስንረባረብ አትሊስት በእኛ አካባቢ ያሉትን ፕሮፌሽናሎች ሌሎች ፕሮፌሽናሎች በቀን ተቀን ስራ የምናውቃቸውን ፕሮፌሽናሎች ኢንጌጅ ለማድረግ መሞከር ነው አሁን ለምሳሌ የኮንትራክተሮች ኢንጂኒየርስ ኤንድ አዘር ፕሮፌሽናልስ ጋር እና በኮንስትራክሽን ኢንዱስትሪው አካባቢ ካሉት ጋር ኮላቦሬት ለማድረግ የምናደርገው ጥረት አለ እሱን ሞር ፕሬዚደንቱ ወይ አማኑኤል የበለጠ ያብራራው ይችላል ብዬ አስባለሁ በጣም ጥሩ እንግዲህ አሁን የኛንም ፕሮፌሽን እናንተም አውሮፓ ያለውንም ፕራክቲስ ሼር እያደረግን ስለሆነ አርኪቴክቶች እሺ ፕሮሰስን ትንሽ እንደናችሁ በተግላላ አሁን ያው ኦፍ ኮርስ እንደ ሲቲዝን ከማሰብና ከመተሳሰብ ተጨማሪ ቀን ተቀን ፕራክቲስ ምን እንዴት አፌክትድ ሆነ አሁን እናንተ ፕራክቲስ ታደርጉ አዲስ አበባ ላይ ፕራክቲሱ ምን ይመስላል ምን ያረጋችሁ ነው ጥንቃቄ ለማድረግ የሚመጡት ጋይድላይኖች የቫይረሱ ኤግዚስተንስ እንዴት ፕራክቲሱን ስፔሲፊካሊ የዴይ ቱ ዴይ ፕራክቲሱን እንዴት አፌክት አደረገው እንግዲህ በጣም የሚገርም ሁኔታ ቀስ በቀስ ዲስራፕት እየተደረገ ያለ ኢንዱስትሪ ነው የአርኪቴክቸር ኢንዱስትሪ አሁን በዚህ በኮቪድ ከረንትሊና እንደው ከኔም መስሪያ ቤት ከባልደረቦቼ መስሪያ ቤት ብጀምር
የመጀመሪያው ጥንቃቄ መደረግ የተጀመረው ያው ርቀት አካባቢያዊ ርቀት እኔ እንደውም ፊዚካል ዲስታንሲንግ የሚሏትን ቃል እመርጣታለሁ ከሶሻል ዲስታንሲንግ ሶሻል የሚለው ዳይሜንሽኑ ብዙ ስለሆነና ያው አካባቢን ከመራቅ ቢሮ ስትሰራ ዘርዘር ብሎ ከመስራት ነው የጀመርነው አሁን ወደ መጨረሻ አካባቢ ላይ ስንመጣ ግን ዲዛይን ሚቲንጎች ለምሳሌ ስትራክቸራል ዲዛይን ለብቻ አርኪቴክቸራል ዲዛይን ለብቻ እነዚህ የሌሎች ሜካኒካል ኤሌክትሪካል ፕለምቢንግ የነሱን ለብቻ ከፋፍለን የሚገናኙበትን ሴትአፕ ለብቻ ነው ያበጀን ስለዚህ ቢሮ ውስጥ በጣም ጥቂት ሰው 2 ወይ 3 ሰው ነው የሚኖረው በጣም ተራርቀን የሚቀመጠው እነዛ ሚቲንጎች ደግሞ በተለያየ ጊዜ ነው የሚከሰቱት ማለት ነው ያው ፕሮጀክቶችን ማስረከብ አንፃር ግዴታም ስላለ አንዳንዴም ከኢመርጀንሲ በፊት ቶሎ ዴሊቨር ማድረግን የመሰለ ነገር የለም እሱም ላይ እየተሯሯጠ ነው ስለዚህ በተቻለ መጠን እኔም አንዳንድ ባልደረቦቼም ጓደኞቼም የሰማሁት ርቀትን በመጠበቅ ከቤት ሆኖ በመስራት እንቅስቃሴን በመገደብ ነው በዲዛይን ስቱዲዮ ቢሮዎች እየተወሰደ ያለው እርምጃ አሁን ግን ምንድነው አንዳንዴ ዲዛይን ብቻ ሳይሆን ኮንስትራክሽን ደግሞ አለ ኮንስትራክሽን ሱፐርቪዥን የኮንትራክት አስተዳደር ስራዎች አሉ በጣም ከባድ የሚያደርገው እዛ ነው ለምን ከተለያየ የኮንትራክተርም ቡድን አለ የፕሮጀክት ማኔጅመንት የባለቤት የኮንሰልታንት ቡድኖች በአጠቃላይ ሳይት ላይ ይገኛሉ እዛ ላይ እጅ መታጠብ ጀምሮ አካባቢያዊ ርቀትን ማስኮችን እነዚህ የእጅ ግሎቭ በማቅረብም ደረጃ ያንን ከመጠበቅ አንፃር በተለይ የሄልዝ እንትኖች ሄልትና ሴፍቲ ላይ ትንሽ አተኩሮ የኮንትራክተሩም ስታፍ እዛ ላይ እንዲገፋ መመሪያን በመስጠት እንዲተገበር ለማድረግ ከፍተኛ ጥረት እያደረግን ከባዱ ነገር በኖርማል ሰርከምስታንስ እንኳን ሄልት ኤንድ ሴፍቲ እኛ ሀገር በደንብ አይጠበቅም ኮንስትራክሽን ሳይት ላይ እኛ ራሳችን በድፍረት የለበስነውን ልብስ ይዘን ሄልሜት እንኳን ሳናደርግ እንወጣለን እንደው እንደዚህ አይነት ወረርሽኝ እንኳን ግን አሁን ያለው ግንዛቤ ሳይት ላይ የውሃ አቅርቦት የእጅ ሳሙና አካባቢ ርቀት ጠብቀን ለመስራት ለመተግበር እኛ ራሳችን እየሞከርን ነው ሌላ የሳይት ስብሰባዎችን አውትዶር ማድረግ አሁን በፊት የሳይት ቢሮ ተቀምጠህ ነበረ ውይይት የምታደርገው አሁን ለምሳሌ አንደኛ ፍሎር ላይ ሁለተኛ ፍሎር ስላብ ላይ ተቆምና ንፋሱም እየነፈሰ ቆም ብለህ አንዳንዴ ቆም ስትል ያው ካሎሪም ታቃጥላለህ ብለዋል ጥሩ ነው ቆም ብሎ ውይይቶች እናደርጋለንና አዳዲስ ባህሎች በጣም አጭራጭር ስብሰባዎች በማድረግ እየሞከርን ነው ግን እውነት ለመናገር በጣም ፈታኝ ነው ለምን እንደ አርኪቴክት ብቻ ሳይሆን እንደ ዜጋ አዲስ ባህል ራስህ ማስተማር አለብህ እነዚህ አካባቢ ርቀት የሚለው እንዳልኩ የፊዚካል እና ሶሻል ዲስታንሲንግ በኢትዮጵያ ባህል ትንሽ ከባድ ነውና የኮንስትራክሽን ሳይት ስራው ደግሞ ቀረብ ብለ ካናጢው ጋር ከግንበኛው ጋር መነጋገር ይጠይቃል እና በርቀት እንዴት ነው ይሄን ማከናወነው የሚለው ከባድ ነው ግን በተቻለን መጠን በእንደዚህ አይነት ሁኔታ በመከፋፈል አካባቢ ርቀት ስብሰባዎችን በመቀነስ ነው ለማከናወን እየሞከርን ያለነውና በዛ መሰረት እስካሁን ጥሩ ነው ግን ገና ብዙ መሰራት አለበት ያ አይ እንግዲህ እስካሁን ቀድመው እርምጃ የወሰዱ ሶሻል ዲስታንሲንግን በምንም አይነት ሜካኒዝም ይሁን እንደ ቻይና ሙሉ ለሙሉ ሎክዳውን አድርገው ይሆናል ወይም በተለያየ መንገድ ግን ሶሻል ዲስታንሲንግን ቀድሞ አክሽን የወሰዱ ሀገራት አሁን ነምበራቸው እየነገረን ነው ኤቪደንስ እየሆነልን ነው ማለት ያው እንደ ሶሻል ዲስታንሲንግ ሌላ መፍትሄ የለም እንዳውም ትላንትና የአሜሪካ ዶክተር በርክስ የምትባለው ሴትዮ የአፖይንቲና ማን ነው ምንድነው ይባለው ይሄ የሜዲካል የሲሲዲ ሰው ትመስለኛለች ግን መግለጫ ላይ ምን አለች there is no cure there is no vaccine or anything that will save many ብዙ ሰው ሊያድን የሚችል መድኃኒት የለም the only solution ያው behaviorአችንን መቀየር ባህሪያችንን መቀየር ባህሪ ደግሞ እየተጠየቅን ያለ ነው ሶሻል ዲስታንሲንግ ነው ስለሱ ትንሽ ወደ ኋላ ላይ የተወሰኑ ሊንገሪንግ questions ምንድናቸው በሚለው ላይ መልሼ ያወራበታለሁ ግን አሁን አንተ ስትነግረኝ ልክ እንደ ብሎግ ባስበው አሁን ያልከውን የአሜሪካ አርኪቴክቶች ማህበር ደግሞ ሶሻል ማን ነው እንትኑ ላይ ዌብሳይቱ ላይ ለአርኪቴክቶች የሚያስገቡበት ይሄ ቀን ተቀን ያረጋቸውን ሜጀሮች ከቫይረሱ ጋር በተያያዘ የወሰዷቸውን ሜጀሮች ፖስት የሚያደርጉበት ፕላትፎርም ፈጥሯልና የተለያዩ ቢሮዎች ዛሬ ሳይት ፕሮቶኮላችንን በዚህ መልክ ቀይረናል ዛሬ የቢሮ አሰራራችን በዚህ ይሄን ሞክረናል ይሄን ቴክኖሎጂ ሞክረነው ሰርቷል ይሄን ቴክኖሎጂ ሞክረነው አልሰራም እንዲያሉ
ኢንፎርሜሽን የሚለዋወጡበት ዌብሳይት ፕላትፎርም ፈጥሮላቸው ነበር ለማህበሩ ሜምበርስ ማለት ነው AIA I think እንግዲህ ማህበራችን እንደ ትምህርት ቢወስደው ጥሩ ነው ልክ ያንተ ልምድ እንዳለ እርግጠኛ ነኝ የሌሎችም ቢሮዎች ልምድ ስላለ ብዬ ነው ምናልባት እዚች ጋር ተጨማሪ ስለ አሶሲዬሽኖች ስለ አሜሪካን አሶሲዬሽን ያወራን ሳለ ትዝ አለኝ ናይስ እቺ ስላይድ አሁን እዛ ዌብሳይቱ ላይ የአርኪቴክቶች ማህበር ዌብሳይት ላይ በቃ በቢዝነስ በተለያየ ካቴጎሪ አለ አትሊስት ቢዝነስ ፕላኒንግን ብቻ ስትከፍት ራሱ አሁን ካለው ኢመርጀንሲ ሲቹዌሽን ጋር ምን አይነት ለምሳሌ ዲዛስተር አሲስታንስ ሃንድቡክ የኮቪድ-19 አርኪቴክቸር ፈርምስ ቤስት ፕራክቲስ እንዲህ ያለ ቀን ተቀን ግብአት የሚሆኑ ነገሮችን ጋይድላይንስ ያስቀምጣል ምክሮች ያስቀምጣል ለሜምበሮቹ ማለት ነው ኦንላይን አክሰሰብል ይሆናል I think ይሄም ለምንወስዳቸው ያው ለወደፊቱ ጥሩ ትምህርት ነው ብዬ ስላሰብኩ አይ በጣም ጥሩ እንትን ነው መልከታ ነው ለምን መማማሪያ ፕላትፎርሞች ነው እንድናበጅ ጥሩ እድል ይሰጣል ዌብሳይቱ ከዛ ሌላው ኢንቮልቭስ ለማድረግ አሁን እንደዚህ አይነት ኢመርጀንት ሲቹዌሽን ሲፈጠር how to involve የሚልም ጋይድላይን አለው ራሱ ያስቀመጠው ምክር ማለት ነው before the occurrence of a disaster during a disaster after a disaster and anytime ብሎ በእነኛ መሃል መደረግ ያለባቸው የሚላቸው ነገሮች እንዲዘርዝሮ ባጫጭር ኖት ያስቀመጠው ማለት ይሄ the same እቺ ሳመሪዋ ናት እንጂ ትልቅ ሃንድቡክ አለው የምክር ሃንድቡክ ማለት ነው አርኪቴክቶች ኢንቮልቭ እንዴት ያደርጉ ዲዛስተር ላይ ለመሳተፍ ሚቲጌሽን ላይ ለመሳተፍ እንዴት ያደርጉ ብሎ የሚያነሳቸው አሉ ስለዚህ በጣም ኢንትረስቲንግ ነው ሶርሶችን ለመጥቀስ ያክል ያው ወርልድ ሄልዝ ኦርጋናይዜሽን AIA ጀነራሊ ኒውስ በኮቴሽን እና ኢንፎርማል ኢንፎርሜሽኖች ከሚኒስትሪ እና ከEPHI ማለት ኢትዮጵያን ፐብሊክ ሄልዝ ኢንስቲትዩት ሰዎች ፐብሊክ ሄልዝ ኢንስቲትዩት ለመጥቀስ ያክል ነው ሌላ ብናወራም እንት ላይ አማን ትንሽ ፕሮቭ አድርጎ አርኪቴክትስ ወርሃዊ ቴሌግራም ላይ የተወሰነ ቃላቶች ድሮፕ አድርጌ ነበር ስለ እንግዲህ አሁን what does it mean ይሄ ዓለም አቀፍ በሆነ ደረጃ የተፈጠረ ክስተት አገራችንም ደርሶ ዲስታንስ ጠብቆ እየተባለ ነው አንደኛ ሁለተኛ የሆነ አክሽን እንድንወስድ እየተመከረ ነው ያ አክሽን ደግሞ አክሽን አለመውሰድ ነው በምክር ደረጃ ደግሞ it's a non action an advice to do an act which is non action እና አንደኛ ኮምፕሬንድ ለማድረግ በባህላችን እንግዲህ ዘመቻ ሲባል አክሽን መውሰድ መዝመት ሌላ መነሳሳት አለው ይሄ ደግሞ ለነሳሳ ብለህ ከዛ ግን የምትመከር ያለው እንድትቀመጥ ነው ስለዚህ ይሄ ኮንትራዲክሽን ከሜሴጂንግ ጋር በጣም ከባድ በአለም አቀፍ ደረጃ አስቸጋሪ የሆነበት ነገር ኢንትረስቲንግ ሆኖ አግኝቻለሁ ባለፈው እንደገና ምናልባት አንተን የምጠይቅ ምንድነው አሁን ወደፊት የሚዘልቁ የሚጠኑ ነገሮች ይወጡታል ብዬ አስባለሁ እንግዲህ ከኛ መሃል በሰላም ተርፈን የምንቆየው ሰዎች የምንነጋገርባቸው ነገሮች ይመስልኝ ልናጠናቸው ይገባ ይመስለኝ ነገሮች አሉ ዴንሲቲ ወይንም ጥግግት የምንለው ምንድነው አሁን በሶሻል ዲስታንሲንግ ስናየው ፖቴንሻሊ ወደፊት የሚመጣንም ፓንደሚክ አደጋን ከመከላከል አንፃር ስናየው ምንድነው ይሄ ከባድ ጥያቄ ይመስለኛል ሶሻል ስፔስ ኮመን ስፔስስ የምንላቸው ምንድናቸው ባህሪያቸው ባለፈው ስለ 9/11ም ስናወራ ነበር እና በጥቅል ውስጥ አንተ ምን ይመስላል እኔ ምንድነው በጣም ይታየኝ I think እንትን ይጀምራል አሁን ካንተም ኮንቨርሴሽን ጋር በቀደምም ከነበረን ዲስከሽን ጋር ለኔም ጥያቄ ነው የጫረብኝ ጥሩ ነገርም እንዳስብ ነው የገፋፋኝና ይሄ ራሱ ኮንሴፕቱ የሶሻል ዲስታንሲንግ ይሉታል እነሱ እኔ I still maintain physical distancing ለምን የኢትዮጵያን ኑሮ ታውቀዋለህ በጣም ማህበራዊ ትስስር መተሳሰብ እቺ እኔና አንተ እቺ ስልክ ጥሪዋ ራሱ ሶሻል እንዴት ነህ ደህና ነህ አንድ ስዊድን የሚኖር ጓደኛዬ በጣም ኢንትረስቲንግ ሐሳብ አነሳ እንዴት ነህ ደህና ነህ ወይ ብዬ ደወልኩ በዚሁ ረብሻና ሶሻል ዲስታንሲንግ እየተገበርክ ነው ወይ ስለው ምን አለኝ መሰለህ
አይ እኛኮ እለት ሶሻል ዲስታንሲንግ ነው የምንኖረው የዚህ ስካንዲኔቪያን ክልላዊነት ራሱ ሶሻል ዲስታንሲንግ እለተለትና አብሮህ የሚጠጣ ሰው ሁሉ ትፈልጋለህ አለኝና ወዲያ ማሰብ የጀመርኩት ምናልባት ፊዚካል ዲስታንሲንግ የሚለው የተሻለ ለምን ሶሻል ኮምፖነንቱ ብዙ ነው እንዴት ነህ ደናደርክ ራሱ እኮ ሶሻል እና ርቀቱን እንዳይኖር አንደኛ የሱ ዴፊኒሽን አለ ግን በአርኪቴክቸር በእኛ ቡያ ስመጣ በተለይ ይሄ የስፔስ ዴፊኒሽን አሁን ለምሳሌ የአዲስ አበባን ሁኔታ ስትመለከተው ኮምፓክት ዲቨሎፕመንት እየተባለ ነው ሌላም ዓለም አንዳንድ ቦታ ተተግብሯል ወደኛ ኮንቴክስት ላውርደው ብዬ ነው ለምን ያለንን ቦታ በደንብ ተጠቅመን የማስተር ፕላኑም ቻሌንጅ እንዳለ ሆኖ ኮምፓክት ዲቨሎፕመንቶችን እንደ ማስተር ፕላን ኢንዶርስ አድርገን እዛም ላይ እንደሰራህ አቃለው አንተ ማስተር ፕላን ላይ እንደዚህ አይነት ኮንሴፕቶችን ይዘን ስንፈትሽ ነበር አሁን ግን ይሄ የፊዚካል ዲስታንሲንግ ኢንትሮዳክሽን ከዚህ በኋላ የሚመጡ ኤፒዴሚክስ ሊኖር ይችላል እንደውም አንዳንድ ደራሲዎች ይሄ ዩቫል ኖዋ ሃሪሪ የሳፒየንስ ወይም ሆሞዴስ ደራሲ የሚመጣው ኤፒዴሚክ ሰውን ልጅ እየቀነሰ ወደ አርቲፊሻል ኢንተለጀንስ እንሄዳለን የሚል የሚገርም ምልከታ ነው መጽሐፎቹ ይገርማሉ የሰውየው አመለካከትና የሰው ልጅ ኢቮልቭ እያደረገ ሲመጣ የዚህ የኮሮና ኤፒዴሚክ በጣም ትልቅ ተጽዕኖ ነው የሚያሳርፈው on the very definition of space የስፔስ አጠቃቀም የቤት ዲዛይኖቻችን ላይ አፓርትመንት መኖሪያ ቤት ከፔዲስትሪያን ዎክዌይ የግለሰብ እንቅስቃሴ እንደውም ይሄ አንድ ሰው ሲቆም ይሄን ያህል ካሬ ሜትር ይፈጃል የሚለው ሁሉ በኢንተርናል ስፔስ በኤክስተርናል ስፔስ አዲስ ዴፊኒሽን ይዞ የሚመጣ ይመስለኛል ለምን ሳርስ ብሎ ኮሮና ነው ያለው they are the same family ሌላ ኤፒዴሚክ መምጣቱ we have to be sure ይመጣል አይቀርም ስፓኒሽ ፍሉም አይተናልና ይሄ ሪከረንት ነገር ሲመጣ I think the very definition of space and architecture urbanism ከሰው ልጅ ጋር ያለው ሪሌሽንሺፕ ራሱ እንደገና ሪዲፋይን የሚደረግ ይመስለኛል ልክ 9/11 ሴኩሪቲ ኢንደስትሪውን ኦልሞስት ዓለምን ወደ ፓኒክ ሞድ እንደከተታት አሁንም ስንጀምር የስፔስ እና የurbanism የአርኪቴክቸር አወቃቀር በተለይ እነዚህን ግብአቶች ስንከት በጣም አዳዲስ ነገሮች ይዞ ይመጣል ብዬ አስባለሁ ልክ ፔሪፈራል ሴኩሪቲ ምናምን ሲባል ከዛ የሴኩሪቲ ዴፊኒሽን እንደተቀየረው ማለት ነው ከ9/11 ፓኒክ በኋላ ሌሎችም ግሎባል ፓኒኮች እንደዚህ አይነት ኢምፓክት አላቸው መጀመሪያ ስለ ሶሻል ዲስታንሲንግ እና ዋት ነው ቅድም ባልከው የፒኤችዲ የሚሰሩ ሰዎች ቀልድ አለ በማልና my regular life is now called quarantine ብለዋል ተዛለኝ ታውራዝ ብሎኝ ነው በጣም አሁን የአልጀዚራ አርቲክል አይቼ ነበር ዛሬ ጧትና WHO ራሱ physical distancing is better than social distancing ብሎ ናሬሽን ጀመረና why it is better የሚል አርቲክል ሁሉ ያየው ነበር ግን ሌላው ትልቁ ነገር ግን መቼ ኮሮና እንትን ነው ያስፈራል ግን እኔ ሁሌ መልካም ነገር መውሰድ ወዳለሁና መልካም ነገር ምንድነው ያስተማረህ ብትለኝ ቀድም ካወራ ነው ጋር ይያዛል እኔ እናንተ እንደ ወንድም አብረን መስራት ካልቻል ድንበር is meaningless እኔ እናንተ አንድ ነን ሁላችንም አብረን መስራት ያለብን ይመስለኛል እዚህ ዕውቀት በጣም መለዋወጥ አለብን የዕውቀት ሽርሽ ሴንቲሜንት አንደርስታንድ አደርጋለሁ ግን less scientific ሆነን ነው ይሄንን ኮንቨርሴሽን የምናደርገው በሚል ነው እነኚህን ስቴትመንቶችን ሉሶኝ የምቀበል ነው የአርኪቴክት እኮ the liberty የአርኪቴክት ምንድነው fluid frame of mind አለን በቀላሉ ብዙ ቶፒኮች እንዳሰን የመምጣት እድሉን ይሰጣል forgive ያደርጋል ፕሮፌሽኑ I think እሱም ይመስለኛል በእንትን ባልከው ምንድነው እሱ እንግዲህ ዘለቄታዊ በሆነ ደረጃ ኢምፓክት ይኖረዋል ፕሮፌሽናችንና አንደርስታንዲንጋችንና ስለ ስፔስ ስለ ምናምን ባልከው እንግዲህ obviously proximity ከባዱ ጥያቄ ይሆናል አሁን መቼለታ እንደዚህ ሶሻል ሚዲያ ላይ አንድ ምንድነው እሱ በቴሌግራም ኮንቨርሴሽን አንድ ጥያቄ ተጠየቀን በግሩፕ የታክስ ግሩፕ ላይ ነው ታስክ ፎርስ እና አትክልት ተራን በፎቶ አድርገውት እስቲ አሁን ይሄንን በሚቀጥሉት 5 ቀናት እንፍታው ቢባል በኮቪድ እንፍታው ቢባል ማለት ነው እንግዲህ በኮቪድ አንደርስታንዲንግ ሶሻል ዲስታንሲንግ አንደርስታንዲንግ እንፍታው ቢባል ኮምፕሊትሊ ገበያው ይቆም ማለት አንችልም ምክንያቱም ከተማው ምግብ ይፈልጋል አትክልት ይፈልጋል ግን ደግሞ እዛ ያለው የመገበያያ ስርዓት ደግሞ የተለመደው አሰራር ደግሞ የምናቀው ነው
ስለዚህ ሰደሊ የምናስገባው አዲስ አይነት ላይኖች ይኖራሉ ማለት ነው እንግዲህ በአርኪቴክቸር ስናስበው ላይኖች ወይም በፕላኒንግ ስናስበው የምናስገባቸው ፍሎ የቼንጅ መጠንን እንደገና ልናስብ ነው ማለት ነው ከዛ ዛሬ የምንወስዳት ይሄ ጉዳይ አስገድዶን የምንወስዳት እርምጃ ወይም ሜጀር ዘለቄታው ከመቼ ነው ምን አይነት ተጽዕኖ ታመጣለች እንደምናውቀው ማህበረሰብ የሆነ ነገር ከተላመደ በኋላ ራሱ የሚያዘልቃቸው የሚያቆያቸው ነገሮች አሉ የሚተዋቸው ነገሮች አሉ ስለዚህ ምን ያክልስ ማህበረሰቡን ኢንጂነር ማድረግ ልንገደድ ነው ማለት ነው በዚህ እንደዚህ አይነት በፓንደሚክ አንደርስታንዲንግ ፓንደሚክ በባህሪው አንድ አይነት ብቻ አይደለም ማለት በተለያየ መልክ ሊመጣ ይችላል የኤፒደሚኩ ባህሪ የቫይረሱ ባህሪ የተለያየ ሆኖ ሊመጣ ይችላል ለነኛው ሁላት ሬዲ ሆነን እንችላለን ወይ ካልቻልንስ ምንድናቸው ግዴታ ማኔጀብል የሆኑት መሰራት ያለባቸው እንግዲህ ልክ ክላይማቲክ አንደርስታንዲንግ እንደምንፈልገው ፕላኒንግ ላይ እንደምናስገባቸው የተለያዩ ግብአቶች ፓንደሚክ አንደርስታንዲንግ አሁን ኔሰሰሪ ነው ማለት ነው ምክንያቱም ክላይሜት ቼንጅ ከወለዳቸው ውጤቶች መሃል አንዱ ነው ወይም የሰው ቁጥር መብዛትና የከተማ መስፋፋት ከወለዳቸው ችግሮች ከሪሶርስ ሃንድሊንግ ከወለዳቸው ችግሮች መካከል ይሄኛው ስለሆነ ይሄንን እንዴት ሃንድል እናደርጋለን የሚሉት ጥያቄዎች ይመስሉኛል ያ እነኚህን ጥያቄዎች ፈርደር እንግዲህ ሜምበሮቻችን በአርኪቴክት ወርሃዊ ፕላትፎርሞችም ቀጥለን ብንወያይባቸው እንትን ነው እንግዲህ እናዘልቃለን ብለን ነው እንግዲህ ከትግሉ መሃል ይሄንን ስራ ሬጉላር ስራችንን አለማቆም ነው በቨርቹዋልም ቢሆን በመናገኘው ቴክኖሎጂ አይ እውነት ነው ትልቁ ነገር አብረን መገናኘት አለብን የተጀመረው ኢኒሺዬቲቭም ያው እንከታተላለን ማህበሩን በቴሌግራም ፔጁም በፌስቡክ ፔጁም እየላከ ነው የምትሰሩትንም ስራ እየተመለከትን ነው ቅድም አንተም ግን ከአሜሪካን አሶሲዬሽን ኦፍ አርኪቴክትስ ጋር የወሰድከው ኤክስፒሪየንስ ምናልባት ታስክ ፎርሱ የሆኑ ነገሮችን በክላሪቲ ዲፋይን ካረገ በኋላ የተለያዩ ቦታዎች እንዴት ቮለንቲር ግሩፖች እንደሚገቡ ፍሬምወርኩ እየተቀረጸ እየገባን አው ቅድም እንደተባባል ነው መረዳዳት አለበት ህብረተሰቡ ስለዚህኛም እየገባን እዛ ላይ ተሰራበትን በቀጣይ ታሳውቁናላችሁ ሚል እምነት አለኝ ኦሬዲ ከተከታተልከው ያው ሶስት ዘርፎች አሉት አይደለም አንደኛው ቅድም ያነሳውልህ ወርክ ፓኬጁ አንደኛው ጋይድላይን የሚያዘጋጀው ነው አንደኛው ደግሞ ፋየር ፋይት የሚያደርገው ነው ሚኒስትሪውና ገቨርንመንት በሚፈልገው መጠን ኩዊክ ሪስፖንስ የሚሰጥ ለምሳሌ የፖሊሲና የዲሳይድድ የሆኑ ነገሮች ላይ ጊዜ አይፈጅም በመከራከር ማለት ነው እሱኛው አካል ሚኒስትሪው በዚህ መልክ አግዙኝ ብሎ ጥያቄ ማቅረብ ከፈለገ የሚጠይቀው ቶሎ ሪስፖንስ የሚሰጥ አንድ ግሩፕ አለ ሌላኛው ግሩፕ አሁን ያልከው ሞቢላይዜሽን እና ኦርጋናይዜሽን የሚሰራው ግሩፕ ነው በዛ በኩል ጉግል ፎርም ተልካ ነበር ለሜምበሮች እንዲመዘገቡ እንደ ቮለንቲርስ ሶ እነሱም በጣም የሚገርም ሪስፖንስ ነው የተገኘው በጣም በአጭር ጊዜ ውስጥ እነሱን እንግዲህ ቅድም ላልነው ለፋየር ፋይቲንግ ላልነው ታስክም ለዛኛውም ታስክ እንዳስፈላጊነቱ እየተጠቀምን ያለ ነው ቡድን እያደራጀን እየሰራን ያለ ነው ይሄንን ስለማቅ ነው ምነግርህ እኔ ሮል በዋናነት የነበረው መጀመሪያ አካባቢ ላይ ጥንስስ ሐሳቦችን ማደራጀት እና ካሉት ሰዎች ጋር መነጋገር ነበር ከዛ ደግሞ አሁን ሞር ወደ ኢሚዲየት ሪስፖንስ በሚለው በኩል ከዛም ካሉ ሰዎች ጋር አርኪቴክቶቻችን ሜምበሮቻችን ጋር ሆነን ለመስራት ነው እየሞከርን ያለነው እንግዲህ ከርቀት ማድረግ የቻልነው ይሄንን ለጊዜው አይ ኦሬዲ በጣም ፍሬያማ ስራ እየተሰራ ነው እንደ ሜምበር እኔ መከታተላለሁ እና በጣም ጥሩ ነው ቀጣይነት ይኑረው አንዱን ቮለንቲር ግሩፕ ያው ጆይን አድርገናል ስለዚህ እንደ ፕሮፌሽናልም ያው ኮንትሪቢዩት እናደርጋለን አይ ቲንክ ምስቲ እንደው ማጠቃለያ አንዳንድ ነገርም ማለት ይኖርብናልና እድሉን ላንተ ብሰጥ በተለይ ኔዘርላንድስ ነው ያለው ዴልፍት የአርኪቴክቸር ጥሩ አርኪቴክቸር የሚገኝበት ጥሩ ትምህርት ቤት ነው ከተማዋም ጥሩ አርኪቴክቸራል ፒሶች አሏት ግን ለኛ ለአርኪቴክቶች በአጠቃላይ እዛ ካለህ ልምድ አንፃር ምን አይነት መልእክት ማስተላለፍ ትፈልጋለህ እሱን ለመጠየቅ አሁን በዚህ ጥያቄ ሰፊ በር ነው የከፈትከው ግን በራሱ ብዙ ነገር ሊወራ ይችላል ግን እኔ አይ ኢንሲስት በአሁን ሰዓት በዚህ ታይም ፎከሳችንን ጉዳዩ ላይ ብናደርግ ጥሩ ነው ብዬ አስባለሁ ጥያቄውን ሪጀክት ማድረግ ሳይሆን
ግን ሜሴጅ መናገር ከፈለኩኝ መናገር የምፈልገው አቅልሎ አለማየት አለመደናገጥ ያው ያስደነግጣል ያለው ነገር ዜናውን ላይ ያስደነግጣል ሜጀሮቹን ማጥናት ማወቅ ካወቅ በኋላ እነኛ ሜጀሮች በአግባቡ መተግበር እሱን ብቻ ፐርፎርም ማድረግ ላይ አጽንኦት ሰጥቼ መናገር ፈልጌ ነው ለሜምበሮች መተባበር በምትችሉት መልክ ተባበሩ ግን ደግሞ ራስን መጀመሪያ ቤተሰብን አካባቢን ፕሮቴክት ማድረግ ላይ ባተኮረ መልክ እንንቀሳቀስ ነው ልምድም ከሆነ ከዚህ ማጋራው እሱን ነው ማለት ነው እዚህ እኔ አሁን በስልኬ እንትን ያለው ኢንፎርሜሽኖች በኢሜልም በምንም በያቅጣጫው ይደርሰኛል በዛ መሰረት ሜጀሮቹን ተከትዬ ቢሄቭ አደርጋለሁ ኦልሞስት ሁሉም ሰው ኦልሞስት መንገድ ላይ ወክስ ታደርግ ኢንካውንተሮች ምናምን እንዳይኖሩ ያው ሙቭመንትን ተጠብቃለህ ቦታን ተጠብቃለህ ሶስት ሰው በሁለት ምክንያት ብቻ ነው እኔ ከቤት የምወጣው ሱፐርማርኬት ሄዳለሁ ምግብ ምበላ መጠጣው ለመግዛት ከዛ ደግሞ አንዳንድ ጊዜ በቃ ፊዚካል ኤክሰርሳይዝ ለማድረግ ለመሮጥ ወይም ወክ ለማድረግ ወጣ ይሆናል በሁለቱም ኢንስታንቶች ግን በቃ እንደ ሮቦት ነው እጄን የምቆጥረው በቃ ወደፊቴን ማምጣ ምንም ልነካ ስለምችል እንደ ሮቦት የኔ እጅ እንዳልሆነ ቆጥሬ ነው የምንቀሳቀሰው ማለት ነው ልክ ቤት ስደርስ ያንን እንደ በቃ በሳሙና ልም አድርጌ ተጣጥቤ ምናምን ነው የምቀመጠው ማለት ነው ስለዚህ በዛ ሌቭል ነው ኮንሺየስ እንድትሆን የሚያደርግ ሲስተሙም የሀገሪቱም ኢንፎርሜሽን ሲስተሙም ብቻ ሳይሆን ሄልዝ ኬር ሲስተሙም ተቋማዊም አሁን እኛው ዩኒቨርሲቲ ነው ዩኒቨርሲቲው ራሱ የሚልክል ኢንፎርሜሽኖች ማስጠንቀቂያዎች እሱን ስታይ በቃ አለርት ያደርጋልና ይሄንን አለርት እንትን ስሜት በትክክል ጋይድላይኖች በሚኒስትሪው የሚሰጡትና በእንትን ያሉትን ለመከተል መነሳሳት ይኑርና በዛ መልክ እንያዝ እንደጋገፍ ሁላችንም ለማለት ነው ይሄ ነው እንግዲህ ለመልእክት ከሆነ የምናገረው ይሄንን አይ በጣም ነው ማመሰግነው አንተነህ ጥሩ ብሪፍ ኮንቨርሴሽን ነው ያው ወቅታዊ የሆነና አስፈላጊ but it's a conversation ዝርዝሮቹ ላይ እኔ እናንተ ባለን ኢንትረስት ብንቀጥል ደስ ይለኝ ነበር ግን አይ ቲንክ ሊሚትም ማድረግ ምናልባት ያው ተከታታይ ሴሽኖችንም ማረግ ካለብን ያው ወርሃዊም ስለሆነ ሐሳብ ሰንቀን አዳዲስ ነገሮች ስናገኝ ተገናኝተን አፕዴት የምንደራረግበት መድረክ ሊሆን ይችላል ጥሩ ሁሉ በላይ ግን እሺ ፕሊዝ ተዛለችኝ ሁሉ ጊዜ የሚቆጨኝ የነበረው እዚህ ሀገር በመሆኔ ምንድን ነበር አርኪቴክትስ ወራዊ ኢቨንቶች ያመልጡኝና ቴሌግራሙ ላይ ነው የምሰማው ፊልተር ሊሆን ራይት አፕ ላይ ደግሞ ብዙም ኢንጌጅ ማድረግ ይከብዳል ምን ተፈጠረ ለማለት እና አንዳንድ ጊዜ ሜንሽን አደረግ ነበር አረ ኦንላይን ብቅ በሉ ምናምን እል ነበር አሁን ተገደን እንግዲህ ሲልቨር ላይኒንግ የምንፈልግ ከሆነ እኔና አንተ አሁን ፖዚቲቭን የምናወጣ ከሆነ ካለው ሲቹዌሽን ይሄ አይ ሆፕ የመጀመሪያው ሙቭ ነው ብዬ እመኛለሁ አትሊስት ኢንጌጅመንቱን ባይሆንም የሆነ ሪከርድድ የሆነ ነገር ምንም ኦንላይን አክሰሲቢሊቲን አርኪቴክትስ ወርሃዊ አዘ ቲም ቢያስብበት ያዳጅ ጥሩ ነው ከዚህ ትምህርት ወስደን ማለት ነው እቺ ኢንሲደንት ማንሳት ነው እንዲሁ ጀስት ለማስታወስ ይሄ 19ኛው አርኪቴክት ወርሃዊ ፕሮግራማችን ነው ሁሉ ጊዜ ይሄን ሐሳብ እናነሳለን ሪከርድ አድርገን ዶክመንት አድርገን ለውጪ ላሉ አርኪቴክቶች ዩኒቨርሲቲ ተማሪዎች ለምን ብናቀርበው ግን እንዳልከው ይሄ ጥሩ ሞመንት ነው ስትራይክ ያደርግ የመጀመሪያው ቨርቹዋል አርኪቴክትስ ወርሃዊ ነው 19ኛው ላይ እንግዲህ አሳክተናል የሚቀጥሉት ላይ ሎንች ለማድረግ እንትን ነው አንተነህ በጣም ነው ማመሰግነው ሰዓት ውድ ነው አሁን ባለችው ፊዚካል ዲስታንሲንግ ምንም ሰዓታችንን ቆጥበን እንደዚህ ሼር በማድረጋችን ደስ ብሎኛል ኦኬ ኤክስፐርት ያወራ ነው እኔ አሁን ያቀረብኩት just quick reaction መውሰድ ስለነበረብን ያጠናናት ነገር ስለሆነች እንደ ኤክስፐርት ላይ ወሰድ ሞር እንደ ኮንቨርሴሽኑን ስትራይክ ለማድረግ ያክል አለርት ለመሆኑላችንም እንድንችል ለማድረግ መሆኑን ብቻ ሜንሽን ለማድረግ ነው thank you ብሩኬ አይ በጣም የሚገርምህ ጥሩ ነገሮችን ስትራይክ አድርገሃል አንስታለውና እውነትም ስትራይክ ነው ያደረግነው ዲቴል ማውራት ባንችልም ይሄ ሐሳብ ግን ይጭርና ብዙ አርኪቴክቶች መሃል ብዙ አይነት ውይይቶች መኖራቸው አይቀርም ከራሳችን ግላዊ ባህሪ ጀምሮ እንዴት ነው እንደ አርኪቴክት ፕራክቲስ ማድረግ ያለብን ከሚለው አንፃር ጥያቄው ተጀምሯል ስለዚህ ሁሉም ያብላላው የተሻሉ ሐሳቦችም ይመጣሉ ብዬ አስባለሁ እኔም በጣም ነው ማመሰግነው አንተን thank you ብሩኬ
መልካም ለሁሉም ሰላምታ አደርሳለሁ እሺ ቴንክ ዩ